ሰላም ጤና ይስጥልን የተወደዳችሁ የኢትዮጵያ ሳተላይት ቴሌቪዥን ሬዲዮ ተከታታዮቻችን ይህ ዘወትር ሩብና ቅዳሜ ወደ እናንተ የምናቀርበው እኛስ ፕሮግራማችን ነው የዛሬው እንግዲህ የበዓል ፕሮግራማችን ነው ስለዚህ በአል በዓል የሚሸት አለባበስን ፕሮግራም ይዘን ብቅ ብለናል ለመላው የክርስቲያን ና ወይንም የገና በአልን ለምታክብሩ ሁሉ መልካም የገና በአል እንዲሆንላችሁ ከወዲሁ እንመኛለን እኔ የመታሰቢያ ቀሰላና ሰብሎ ታደሰ ቆይታችንን ከእናንተ ጋር እናረጋለን እስከዛሬ ሀገራዊ ጉዳዮችን የፖለቲካ ጉዳዮች ማህበራዊ ጉዳዮች ሁሉንም እንግዲህ ለሀገራችን ይጠቅማል የምንለውን ሀሳቦችን መረጃዎችን ይዘን እንመጣለን ዛሬ ደግሞ ከዚሁ ከበዓል አከባበራችን ጋር በተያዘ እና አሁን ያለንበት የኢትዮጵያዊነት ጉዳይ ከነዚህ ከማህበራዊ ሀብቶቻችን ወይም ሶሻል ካፒታሎቻችን ጋር ምን ይመስላሉ በአልስ እንዴት ነው ሊከበር የሚገባው በበዓላችን ጋራ ተያይዞ የሚመጡ ችግሮች ምንድን ናቸው ሌሎችም የጥንቃቄ መልክቶችም አሉ በአልን አስታካው ደግሞ ረብሻ ሊፈጥሩ የሚችሉ ሊዘርፉ የሚችሉ እንዲሁም ደግሞ ሌሎች ወንጀሎችን ሊሰሩ የሚችሉ ግለሰቦች ቡድኖችም ስላሉ በነሱም ጉዳይ ላይ የጥንቃቄ መረጃዎችን ወደ እናንተ እናደርሳለን እኔ መታሰቢያ ገዘላ ሰብለ ወርቅታ አደሰበ ጋራ ነው የምንቆየው አብራችን ቆዩ ሰብለ እንኳ አንደኛ ኢትዮጵያ ነሽ ያለሹ አገርሽ ያለሹ በገና በአል ሁለተኛው ደግሞ እስከ ዛሬ በቴክኖሎጂ ነው እንግዲህ የምንገናኘው በቴሌቪዥኑ መስኮት ነው እንደ ማንኛውም ሰሆነ የምማይሽ አንቺም ከኔ ጋር ንግግር የምታደርግ አሁን ግን በአካልን እንደዚህ በአንድ ስቱዲዮ ቁጭ ስላለን ስራም ቀሎልናል እንኳን በቃ ያመሰግናለሁ መቲ በጣም ደስ ይላል እንደዚህ በስቱዲዮ ውስጥ ለብዙ ነገሮች ን አይን ላይን እያወሩ ከቴክኖሎጂው ማለት ማመስገን አለብን ቴክኖሎጂ በአንድ መልኩ ምክንያቱም ቴክኖሎጂ የሚሰጠን ቴክኖሎጂ ባይኖር ኖሮ ሀሳባችንን መግለጽ እንችል ነበር ወይ አለም እንዲያትቀርብም ነበር እና ደስ ይላል በስቱዲዮ ውስጥ ሆኖ በአል በዚህ መልኩ ልናሳልፍ ስለቻለ በዚሁ አጋጣሚ ዛሬ ዓመት አክ ኢትዮጵያ ነበርኩኝ ና ከስታቦች ላሊበላ ነበርን በዚህ በጣም ስጋት በሞላበት እልህ በነበረበት ግን ተስፋ ይዘን ብዙ ነገሮችን ስናሳልፍ ነበር እንዲ እንዲህ ደግሞ ዛሬ በስቱዲዮ ምክንያቱም ገናን ከምንደምታስታውሾ ያሳለፍ ነው ላሊበላ አካባቢ ተፈናቅለው ላሉ ከወለጋ ተፈናቅለው ባሉበት ነበር እና ከዛ አቅጣጫ ስናየው አሁንም መፈናቀሉ ባይቀርም እንኳን ግን ከትናንትናው ጨለማ የዛሬው ጨለማ ትንሽ የተሻለ ብለን ብንጠቅሰው የተሻለ ይመስለኛል ና ከዛ አቅጣጫ ጥሩ ነው ዛሬ በስቱዲዮ ተገናኝተን በዚህ መልኩ በአለም ማሳለፋችን ከአድማጮቻችን ጋር ጊዜ ለውጥ ለውጣል ጥሩ አስታውሰሽናል ላሊበላ ቤተክርስቲያናት ወይም እነዛ ብዙዎች ናቸው የላሊበላ ውቅር ቤተክርስቲያናት እንግዲህ ትልቁን በአለም የሚያከብሩት በዚህ በገና ነው እና በዛ ጊዜ ሰዎች ከውጭም ከሀገር ውስጥም ከተለያየ አካባቢ ተሰብስቦ የሚያከብሩት ነው የዛን ጊዜ ግን ልክ ከጦርነት ላይ ወይም በደንብ እንትም ብሎ በግጭት በጦርነት እንዲሁም በሆነ ሪሲሊንግ የደከመ ሰው ታቂያልሽ የደከመ በቦክስ ውስጥ የደከመ ሰው የጎሰቆለ ሰው አይነት ነበረች ሀገሪቷ እና ከተማዋ መብራት የላትም ነበረ ብዙ ነገር ጉድለት ነበርበት ማህበረሰቡ ገና ከጦርነት እያገገመ ቤቱ ባዶ ነበረ ብዙም ሰው የለን ፈርቶም ያል ሄደ ብዙ ሰው ነበረ እኛ ደግሞ ሄደን ማበረታታት አለብን ብለን ብዙ ነገር ይዘን ነይር ነው ከአምስት ሚሊዮን ብር በላይ የሚሆን እርዳታ ይዘን ነው እሱን እርዳታ ለማህበረሰቡ ማከፋፈል ብቻ ሳይሆን እንደገና ደግሞ እዛ ያየ ናቸው ከወለጋ የተፈናቀሉ ኢትዮጵያኖች ነበሩ ከራሳችን ያን ነገር አርገን አርደን ከነሱ ጋር በጣም ደስ የሚል ጊዜ ያሳልፈን ነበር እና ምንም ቢሆን አንዳንዴ ጊዜ በሄደ ቁጥር ደግሞ አንዳንድ የሚሻሻሉ ብቻ ተስፋ ሰጭ ነው ጊዜ ጊዜ ጥሩ ነው ጊዜ ከነበረው የተሻለ ነገር አለ ብለን እናስባለን በብዙ ዘርፉ የከበለ ነገር ሊኖር ይችላል ግን የሚያሳየው በቆየን ቁጥር ነገሮች ደግሞ ትንሽ ቢሆን ዛሬ አሁን የቅዱስ ላሊበላ ቤተክርስቲያን በደመቀ ሁኔታ ነው ያለው እና ለዛ አካባቢ ዛሬ እንዴት ነው ብትኝ ብርሃን ነው ነው ምለው እና መብራት አለው ከሰዎች ነበር በተለልቅ ሆቴሎች በጣም በቱሪዝም የሚታወቁ ሆቴሎች ውስጥ ገብተን አግኝተናቸው ነበረ ምናምን እና መብራት አልነበረም ውሀ በስንስራት አልነበረም በጣም አስቸጋሪ በሆነው ግን እንደዛ መሆኑ ገናን በላሊበላ በሚል እኛንም ጨምሮ ከሌላዎች ቻለም ደረጃ ያሉ ሰዎች መ ለመጀመሪያ አንድ በረራ ን የተጀመረበት ሰሞን ነበረ በረራ ያለ አልመስለኝም እኛ በመኪና አንድ ነበር እርግጠኛ አደለው እግዲ ይ አንድ አመት ሆኖ ማአት ነገር ስለሆነ ጊዜው ራሱ እየረሳ ነው መጣን እና ለእኔ ግን ይሄ የሚያሳየን ትናንትና የነበረን ተስፋ ዛሬ ላይ አድርሶናል ትናንትና ታስታውሺ ከዚህ ጀምረን ህሎችን ጭነን ነው በዚህ በሰሜን ሸዋ አድርገን ሀይቅ ደርሰን ወልዲያ ነው ማይረሳው ካስታወሽ ወልዲያ ምንም አይነት የምግብ አቅርቦት እንኳን አልነበረም ከምቦልቻንም ታስታውሻል አሁን እነዚህ ከተሞች መብራት ኖራቸው ከዛም አልፎ እስከራያ እስከዘቦ ወደዛም ሄደሽ ያሉ ቦታዎች አሉና እንደው እሱ ብቻ አይደለም በትግራይ ውስጥ ያለው ወገናችን ለመጀመሪያ ጊዜ ከአዲስ አበባ በሌላ ማካከል መብራት አግኝቶ ምግብ አግኝቶ የሚገባውን ነገር እንደዚህ በቃ ገናን ገና አድርጎ ለማሳለፍ በተወሰነ መልኩ ያኔ ኮ አወልዳ አይደለም ላሊበናን አይደለም በጣም ጨለማ በሚመስል ስጋት በሚመስል ነገር ውስጥ ነበር ይሄት ነው እና ዛሬ ላይ ስንል ያ ተስፋችን ያ ኢኖ ኛ ሀላፊነት ውስጥ ደነ ይሄድ ነው ምክንያቱም ገና ገና ሳምንት አይዋል ሆኖ መንገዱ ላይ ፍርሃት የነበራቸው እንዴት ሄዳላችሁ ያሉንም ሰዎች ነበሩ ግን ተስፋ ነበረን እምነት ነበረን ዛሬ ላይ ሄቀ እንደሚመጣም ደግሞ ተስፋ አድርገን ነበር በዚህ ተስፋ ውስጥ ሆነ ነው አዎ አሁንም ብዙ የከበዱ ጨለማዎች አሉን እነዚህን ጨለማዎች አገራችን ላይ ተደቀነ ሊያፈርስ ኢትዮጵያ የምትባልን ታሪክ ለማድረግ ወገቡን ታጥቆ የተነሳ ክፎ ሀሳብ አለ ያክፉ ሀሳብን ደግሞ ለማሸነፍ በሚደረግ ተስፈኝነት ውስጥ ብዙዎቹ ወደ ቤታቸው የሚሰሩት ያደረጉት ነገር የትም እንደማያደርሳቸው አብዛኛው የኢትዮጵያ ህዝብ ሰላምን ፍቅርን አብሮ መሆንን ማደግን የሚፈልግ ወንድም ወንድሙን ያየነው ነው አደለ ባለፈው ሳምንት የመቀሌው ጉዞ ሲጀመር እናት አባት ወንድም ልጆች የተነጣጠለ ሰው ሲገነ በዚህ ተስፋ ውስጥ መሆነን ነው ይሄንን በአል እያሳለፍን ያለ ነው ማለት ነው መልካም ነው አይ ጥሩ እንግዲህ አሁን ለክርስቲያን አማኞች የጌታችን የአምላካችን የኢየሱስ ክርስቶስ ልደት ተስፋንና ብርሃንን ይዞ የሚመጣ ነው ይባላል ከአመተ ፍዳ ወደ አመተ ምረት ከጨለማው ደግሞ ወደ ብርሃን የሚያመጣ እለት ነው ለዚህ ነው የሚከበረው በደስታና በተስፋ ነው የሚከበረው ይባላል እና ከዚህ በዓል ጋርም እንደው ተያይዘን ኢትዮጵያ ደግሞ አሁን አንዳንድ የአመተ ፍዳ ላይ ትመስለኛለች አንዳንድ የአመተ ጨለማ ውስጥ ትመስለኛለች እና በጨለማ ውስጥ ሆነች ብርሃን አይታይሽም እና ግን ትንሽ ቢሆን የብርሃን ጭላንጭል አለ ወይም ዛሬ ያለው ጨለማ ንግ ይገፋል ብሎ ማሰብ እና መመኝት ያኖረናል እንደ ሰው ተስፋ ስንቆርጥማ እንደ ሞተ ሰው መሆን ነው እና እነዚህ ያሉን ችግሮቻችን መከራዎቻችን ፈተናዎቻችን ውጣ ወረዶቻችን ከድሮ ጀምሮ እዚህ ያደረሰን ተስፋ አለ ኢትዮጵያ በጣም ተስፈኛ ነው አሁን ደግሞ እዚህ ባለንበት ሁኔታ ላይ ይሄ ተስፋ የድረስ ይዞ ሊወስድን ይገባል ብለሽ ታስቢያለች የመጣንበትን ፈተና የመጣንበትን የቆሰልንበትን የታመምንበትን ነገር በሚፈውስ መልኩ ተስፋ አደርጋለሁ ጨለማ ነው አይቀርም የትውልድ ወይም የተፈጥሮ ህግ አለ ጨለማውን ለብርሃን የመልቀቅ ግዴት አለበት ብርሃንም ደግሞ በሆነ ወቅት ላይ ጨለማ ይሆናል ጨለማው ሲመጣ ለብርሃን ደግሞ ቦታውን ትሶ የሚሄድባቸው ነገሮች አሉና ይሄ የህይወት ውደት ነው እነዚህ ውደቶች ውስጥ ግን ተረጋግቶ ለምሳሌ ጠዋት ላይ የተነስቶ ቀኑ ሙሉ ሲሰራ ያለ ለሊቱን ብርሃን ከሌለ መስራት አይችልም ብርሃን ያስፈልጋል ለሊቱ ማሸነፍ ካለበት ቋሚ ብርሃን እንዲሆን ለምሳሌ የሰው ልጅ ካደረጋቸው ነገሮች አንዱ ድሮ ላይ ይሰራል ለሊት ብቻውን ይቀመጣ ምክንያቱም ሄዶ መተኛት ነበር መብራት አልነበረው ምንም ነገር አልነበረው ነገር ግን የሰው ልጅ ጨለማውን ያሸነፈበት በጨለማ ውስጥም ሰርቶ መኖርን የቻለው ብርሃንን ስላመጣ ነው ስለዚህ አንዳንዴ ጨለማን ማሸነፍ የምችለው ብዙ ብርሃንን በመጨመር ነው በዚህ ተስፈኝነት ውስጥ ኦኜ ነው ይህንን ነገር እንዳልሹ በኢትዮጵያ ውስጥ ያለው በአብዛኛው በክርስትና በአለም ደረጃ በብርሃን የሚከበር በአልነው። በነገራችን ብርሃነ ልደት ይባላል እንደገና በአለም ዙሪያ ብስ እዚያኛ ሀገር አሁን ጥሩ ነው መጥፎ ነው ሌላ ነገር ነው በኋላ ወደ በኋላ ነገሮችን ምንድን ነው ብለሽ ወይም ደግሞ ተምሳሌትነቱ ብርሃን ነው እና ቤቶቻቸው ውድድሩ ይደረጋል ባለ እንግዲህ አካባቢዎች ቆይቼን ብርሃን የሚያሳይሽ ምንድነው ጨለማን የምታሸንፍበት አቅም ሆኖ ነው ስለዚህ ስና ምነቱ ተከታይ ይሄ ተስፋ እውነት ነው በጨለማ ውስጥ እንዳልሹ ቅድም ያመተ ፍዳ ዘመን ውስጥ ነን ያለ ነው ይሄ ፍዳ ደግሞ እንዳይመጣ እንደይነት ፍዳ ውስጥ ወደፊት እንዳንገባ ምን እንዲያልፍ በብርሃን ያሉ ብርሃንን የሚሹ መልካም ነገርን የሚሹ አጥብቀው ሊሰሩበት የሚገባ ተስፋቸውን ሊሰንቁበት የሚችሉ ብርሃናቸውን አብርተው በቆዩ ቁጥር የሚፈልጉትን ሰላም መረጋጋት ይዘን የምንቀጥልበት አመትና ጊዜ እንደሚሆን እምነት አለኝ እና እውነት ነው የብርሃን ጊዜ ለኢትዮጵያ ቅርብ አይደለም እሱ ብርሃን የሚሆነው ግን ይህንን ጨለማ ይህንን ፍዳ ዘመን ብቃት ከተወጣ ነው ነው ሁላችንም ሀላፊነታችን ከተወጣ ማለት ነው ልክ አሁን ጨለማው ልክ እንደ ማታው ብርሃን በተፈጥሮ ማታ ጨለማውን ገፎ ራሱ ብቻ የሚወጣ ብርሃን አይደለም ይሄኛው ብርሃን በጨለማ ውስጥ ተከበን ሳለ ከጨለማው ለመውጣት ራሳችን በምናረገው ጥረት ነው አንዳንድ ጊዜ በጨለማ ድባብ ውስጥ ሊከቱን የሚፈልጉ ሰዎች ተስፋ ቆርጠን እዛ ውስጥ ሰምጠን በዛው እንድንጠፋ እንድንሞት ይፈልጋሉ ነገር ግን ከጨለማ ውስጥ ሆነን ስለ ብርሃን እያሰብን ብርሃንን ለማምጣት ቅድም ዳል ድሮ ጨለማ ብቻ ነበር ማለት አሁን ግን መብራት አለ አይደለ ያንን ያሸነፈ እውቀትና ጥበብ ማስተዋልም ነበረ ስለዚህ ይህንን የማምጣል ሀላፊነታችን እስከምን ድረስ ነው አሁን ብዙ ጊዜ እኛም የእኛም ግሩፕ ከሌለው ማህበረሰብ ጋር ምንወያያለን እና ጭለማው በጣም ድቅድቅ ውስጥ ሲከተል እንፈራለን ተስፋ የመቁረጥ ነገር በቃ ከዚህ በኋላ ብርሃን አናይም ብለን ወደ ታች ዝቅ እያለን እዛ ውስጥ የመስመጥ ነገር አለ እና ከዚህ የደቅድቅ ጨለማ ውስጥ ራሳችንን በማውጣት ሂደት ውስጥ ምን ያህል መጠንከር አለብን ብለሽ ታስበል በጣም መጠንከር አለብን እኔ አንዱ እሱን ከሰፋ አርጌ ማያሉ እንደ ማህበረሰብ ለምሳሌ የማይመቹ ነገሮችን ዝም ብሎ ተቀብሎ መኖር ይጀምራል አንዳንድ ለምሳሌ ቤትሽ ውስጥ የሚያፈስ ጣሪያ ያለ ዋናውን የሚያፈስሰውን ከማንሳት ይልቅ እየለበጠ የሚኖር ወይም ባል የሆነ ችግሩን ከመፍታት ይልቅ ችግሩ የሚያመጣው ነገር እየተቀበለ የሚኖር አይነት ስሜት የመፍጠር የተፈጠረባቸው ያንን የሚያሸንፉ ሰዎች እንዳሉ ቢኖርም ግን እንደዚህ ቴንደንሲ ወይም ደግሞ አመለካከታለን ለእኔ አሁን ያለንበትን ጨለማ እያንዳንዳችን ይሄ ጨለማ አያስፈልገኝም ከሚል መጀመር አለብን ለምንድነው የሰው ልጅ ጨለማን አሸነፍ ነው ብርሃን ማምጣት የቻለው ብርሃን አምጥቶ በጨለማ ስራውን መቀጠል የቻለው መፍጠር የቻለው ብለሽ ስትመለከች ጨለማን እንደ ጨለማነቱ ስላልተቀበለው ነው ስለዚህ ካለመቀበል ጀም ተስፋ ነው ጨለማ መሸነፍ የሚችል ነገር ነው ብሎ ማሰብ ማለት ነው ያን ያስተሳሰብ የአመለካከት እንትን ሊኖረን ይገባል ቪዩ ሊኖረን ይገባል እሱ ከሆነ እንድን ይሰጥሻል ያነሳሳሻል ማለት ነው በቃ ይሄ መሆን የሌለበት ነገር ነው አንድ የሚባል አለ ለምሳሌ እንዲሆን የምንፈልገው አለምና ወይም እንድትመጣ የምንፈልገው በኢትዮጵያ ካየን እንዲሆን ምንድትሆን የምንፈልጋት እያንዳንዳችን እንድትሆን የምንፈልጋት ኢትዮጵያ አለች እኔ የምንፈልጋት ኢትዮጵያ ከሌላኛው ጋር እንደሰው ሰው አለብኝ የኔን ቀዳዳ ብቻ ለመድፈን የምሮጥ ከሆነ የሌላውየኔ ቀዳዳ ስደፍ የሌላው ቆዳዳ የምሸነቁር ከሆነ መልሶ ያ ደግሞ እንደሚሸነቁረኛ ስቤ የጋራ እንዴት ነው ሁላችንንም በማይጎዳ መልኩ መታኖረን ኢትዮጵያ የምንፈልገው ተስፋ ማምጣት ነው ኢትዮጵያ ይሄን መምሰል አለባት ብሎ ተስፈኛ መሆን ይጠይቃል ያ ማለት የሁሉም ዜጋ እኔ ብጠይቀኝ እርግጠኛ ነኝ እኔም ማንችም በዚህ እስካሁን ድረስ በሀገራችን ላይ ተስፋ ማንቆርጠው ተስፍኞች ስለሆነ ይመስለኛል እ ብዙ ተስፋ የሚያስቆርጡ ጨለማ የሚመስሉ በጣም የሚከባብዱ ስሜትን የሚፈታተኑ ስሌቶቻችንን የሚያጨልሙ ሌላለሁ በስሜት መሀል ልዩነት አለ ስሜት ወዲያው ሪአክሽን ነው ወዲያው ምታሳዩ ነገር ነው ግን ስሜትሽን የምታስተዳድርበት እውቀት ማለት ነው ስለዚህ ያ ስለረዳን ይመስለኛል በኢትዮጵያ ላይ ተስፋ ያልቆረጥ ነው ስለመቁረጥም ስለማይገባን ምክንያቱም ኢትዮጵያ ይሄን መሆን የለባትም ብለን ሰላመን ኢትዮጵያ መሆን ያለባት የሁሉም ዜጋዋ ከየትኛውም ከሰሜን ከደቡብ ከምስራ ከምዕራብ ከየትኛውም ብሄር የምጣ ትልቅም ትንሽም ይሁን ሁሉም የሚኖርባት ሁሉም ሰው በመሆኑ በዚች ባለችው ኮንትራት አለም የሰው ልጅ አሁን ባለው ከ 8 ዓመት በላይ አይኖርም በነጮቹ ከይሽ ዋና ከሄድሽ ደግሞ አሬጅ ስልሳ ነው ብዬ እንደው ብል ማለት ነው እሱ ዳታ ስለሚጠይቅ ማለት ነው በዛ እንኳ ብንሄድ በዚህ ስልሳ ዓመት ኮንትራት ይዘን በምንመጣበት ምድር ላይ ተወልደን የተገኘንባት ሀገር ይች ነች ፈቅደን አልመጣንበትም እንድንመጣ የፈጠረን አካል የቤትኛው ምምለት ብንሆን መፈጠራችን እናምናለን አይደል ለመፈጠራችን ኮንትሪቢት አላረግም አስተዋጽኦ አልሰጠንም ምርጫ አልሰጠንም አይደል ስለዚህ ባልመረጥ ነው ምድር ውስጥ ነው የመጣ ነው በመረጥ ነው ህይወት ግን መኖር እንችላለን ስለዚህ በዚህ ሂደት ውስጥ ባለንበት በዛ ኮንትራት አለም ውስጥ ምን አይነት አገር ነው የምንፈልገው ምን አይነት ህዝብ ሆነን ነው ማለፍ የምንፈልገው ይሄ ለእኔ ለአንቺ የሚገባኝ ብዙ ጊዜ ስለምናወራም ተስፋችን ምንድነው ነው ሁሉም ዜጋ ሁሉም ሰው ሴት ወንድ በጻን ትልቅ ሽማግሌ ሳይባል እኩል የምንኖርባትን ኢትዮጵያ በመስራት ያለ ህልም ነው ይህን ደግሞ የምንችለው ይሄንን ነው መሬት ላይ በወርደን በምንችለው እናደርጋለን በዚህ ደግሞ ሀሳብ ምክንያቱም ከሀሳብ ይጀምራል ይህንን የሀሳብ ብርሃን እንበለው ምን ይሄ ኮ የእኛ የጨለመው ብርሃናችን እሱ ነው አይደል ብዙ ከማሰብ ይጀምራል ሰው እንግዲህ አዲስ ኪዳንን ስንመለከት ያው ክርስትና በአል እየተከበረም ስለሆነ የክርስቶስ መወለድን ነው አደለ አዲስ ኪዳን ማለት እንዳሹ ቅድም ከዘመነ ፍዳ ወደ ዘመነ ወደ አመተ ምህረት ነው የመጣ ነው በክርስትናው ካላንደር ስትመለከች በአመተ ምህረት ሱ ምህረት ብዙ ኃጢአቶች ብዙ መልካም ያልሆን ነገሮች ያሉትን ሁሉ በምህረት በደሙ በኋላም እንግዲህ ፋሲካም ይከበራል ተወልዶ አማንኤል እንግዲህ ያቺ የምታበረው አኮኮ ለዓለም ሁሉ ብርሃን የሚሆን መጣ ተብሎ ነው አደለም ያ ብርሃኑ ደግሞ ጨለማ በምድር ላይ ከፍቶ የነበረውን ጨለማ በመልካምነት ምክንያቱም ሰው በጣም ከዛ በፊት የነበረውን በታሪክን በሳይንስ ብትሄጂ እንዲሁም ደግሞ የሮማን ኢምፓየር በደንብ ላነበበ ሰው ሰው የተጨካከንበት በጣም ጨለማ የሆነበት ጊዜ ነበር እና ከዛ የሚወጣበትን የበቀለኝነት ስሜት ሳይሆን የምህረትን ስሜት የበደለን ኃጢአት የሰራን በቅንነት እና በመልካም አስተምሮ የቀየረ አመተ ምህረት ነው ምህረት ብዙ ጊዜ ይቅር ማለትን ይጠይቃል ክርስቶስ ተወልዶ ስለ እንግዲህ የክርስትና እምነት ተከታዮች ክርስትና ቤተሰብ እንደማደግም ያ የስተምሮ ብዙ ጊዜ በጣም ፐርሰና ደስ የሚሉ ነገሮች አሉ አንዳንዶቹ ለምሳሌ ግርሃን ሲመታ ማ ቀይን ሲመታ ግርሃን ስጥ የሚለው ግራ የሚያጋባቸው ሰዎች አሉ ግን ያ አስተሳሰቡን ምንድን ነው ስቲ ምህረትን ይቅር ማለትን የስ የመታን ቢሆን መልካም ነገርን ለመፍጠር ግን ይቅር ብለሽ ያንን መጥፎ ነገር አለ ይቅር ማለት መጥፎ ነገር ማስቀጠል ማለት አይደለም ይቅር ማለት ማለት ያ ሰው ከመጥፋቱ ተመልሶ መልካም ወደሆነው ሰውነቱ እንዲመለስ ማለት ነው ሰውነት በራሱ ሲፈጠር ንጹና መልካም ነው እግዚአብሔር በመልካምነት ሰውን እንፍጠር ብሎ ነው አይደል የፈጠረው የተፈጠረው ወደ መልካምነቱ እንዲመለስ ምህረት ያስፈልጋል ለዛ ነው አመተ ምረት የሚያስፈልገው ብርሃን ያስፈልጋል ሰው የጨለማ ስራው ማየት የሚችለው ብርሃን ሲመጣ ነው ጨለማው ጨለማው ማንም ምንም ማየት አይችል ምንም ምንም ሲመጣ ግን ይሄን ነው እንዳያረኩት ብሎ ይጋለጣል ያሰው ደግሞ ይሄንም አልፈልግም ብሎ ሲል አንቺ መልሰሽ በጨለማ ልትበቃዩ ከፈለግሽ አንቺም ጨለማ ውስጥ ነው ማለት ነው ብርሃን ምንድን ነው የሚያደረገሽ ክፉ ስራን እና ሰው ወደሆነን ማንነቱ እንዲመለስ ማድረግ ማለት ነው እና የእኔ ተስፋ እሱ ነው ይቀር ያለው ብዙ ብዙ መልስ የሚጠይቁን በጣም በሎጂክ ብትሄጂ በተለያየ ነገር ብዙ እንደ ሰው ስታስቢ የሚጨንቁ ብዙ ነገሮች አሉ ምክንያቱም የክርስቶስ በብርሃን ውስጥ እንድንኖር ጠራ ነው አይደለም ሚለው በእነሱ በመጽሐፉም ስትመለከች ያ መሆን የቻለው ክርስቶስ ብቻ ፈጣሪ ከፈጣሪ ክርስቶስ ስለሆነ ነው ያደረገው የሚለ አሉ ግን እንድንሆን የሚፈለገው እሱ ነው ይቅር ማለትን በጨለማ መኖር ብቻ ሳይሆን ከጨለማ የሚያወጣንን ብርሃን ከጨለማ አስተሳሰብ ይጀምራል ከቃላቶቻችን የምንጠቀመው ይጀምራል እና በነዚህ ብርሃንን በመስጠት ተስፋኛ በመሆን ሁላችንም እንደ ሰው ወደ ተፈጠርንበት ወደ መልካም ማንነታችን መመለሻ የሆን ዘንድ ግድ ይላል ማለት ነው ተስፋችን እሱ ነው ማለት ነው መት መልካም በዚህ ጨለማ ውስጥ ብዙ ብርሃንን የሚፈነጥቁ ወይም የሚያመጡ ብርሃንን የሚያስተዋውቁ ግለሰቦች ቡድኖች ሰዎች ቅድም እንዳልሹ የግል የግልም የማህበረሰብን ውሳኔ ሊሆን ይችላል አንዳንድ እንዴት ነው እዚህ የመጣሁት ሳይሆን እዚህ ተፈጠረ ያለው ነገር ግን እንዴት ኖር ልለፍ ምን አስተዋጽኦ አድርጌ ልለፍ ብርሃን የሚባል ጭላንጭል በስራ አሳይቼ ልኖር ወይስ ጨለማን በዚች ሀገር ላይ አምጥቼ ልኖር የሚለው የራሱን የቻለ ምርጫ ነው በዚህ ምርጫ ውስጥ ያለፉ ብዙ ሰዎች አሉ የምናያቸው ደግሞ እንደዚህ አይነት በአላት ሲመጡ ነው እና አሁን ትናንትና እኔ የተወሰኑ ቦታዎች ሄጄ ነበር እና የመጀመሪያዊ ነው የቅድስተ ማርያም ሰፈር የአረጋውያን መርጃ ድርጅት ማህበር ነው ከነሱ ጋራ እንደመጣሁኝ ነው የተዋወቅኳቸው የዛሬ አራት ዓመት ወደ ኢትዮጵያ እንደገባሁ ነው እነሱ ግን አስረኛ ዓመታቸውን ነው ምንድን ነው የጀመረው ስራ አቶ ደምስ ይባላል ዋናው አስተባባሪ ምንድን ነው የሆነው ቅድስተ ማርያም ሰፈር አካባቢ ብዙ አረጋውያን አሉ ብዙ አቅመ ደካሞችም አካል ጉዳተኞችም አሉ እና ምንድን ነው የሆነው ልጆች ከሌሏቸው የሚጦራቸው ልጅ ከሌለ ወይም ልጅ ካልወለዱ ወይ ልጆቻቸውን ካጡ በሚችሉት አቅም ራሳቸውን እያኖሩ ይቆያሉ ጉለትም ይሸጡ መስሪያ ቤትም ያላቸው ጥበቃ የሚስሩት ትላልቅ መስሪያ ቤት አገልግለው መጨረሻ ላይ ግን የተፈጥሮ ነገር ይመጣና ይደክማሉ ሲ ደግሞ ቤታቸው ይወድቃሉ ሲወድቁ ካልጋቸው ላይ ሳይነሱ አንዳንዶቹ ሞተው መገኘት ከረፈደ በኋላ ማህበረሰቡ ማወቅ የሚጠይቃቸው ምናልባት እነዛ ሰዎች ለሀገሪቷ ለብዙ ሰዎች አገልግሎት አድርገው ሊሆን ይችላል ባያረጉም እንኳን እንደ ሰው አንቺ እዚህ ጋር እየኖርሽ ሌላው አንድ አቅመ ደካማ የሆኑ እናት ወይም አባት የሚረዳቸው አተው ሞቶ መገኘት በሀገሪቷ ምልስ በጣም አሳፋሪ ነገር ነው በማህበረሰባችን ውስጥ መቅሰፍት ነው ብዬንም እና ምንድነው ያደረጉት እንደዚህ አይነት ሁኔታዎች ሲበዙ ተደራጁና ናቶ ጓደኞቹን አስተባብሮ ወጣቶቹን አስተባብሮ እየሄድን መጠየቅ አለብን እነዚህ ሰዎች ተብሎ በወር አንድ ጊዜ የመጠየቅ ስራ ተደረገና እየሄዱ ይጠይቋቸዋል ዳይፐር ካስፈለገ ዳይፐር ይወስዳሉ እንደገና የሚበሉትም ከሆነ ምግብም ከሆነ ህክምናም ካስፈለጋቸው የዛን ጊዜ ይታዩና ህክምና ይደረግላቸዋል ገንዘብ ደግሞ ይሰጣቸዋል ማለት ነው እየገዙ ምንም አቅም ካላቸው እንትን እንዲሁ ብቻ እርዳታ የሚደረግላቸው ከዛ ውጪ እንደዚህ በዓላት ሲሆኑ ደግሞ ሌላው ማህበረሰብ ደግሞ እንደዚህ ያልተተካተተ ነገር ግን በልመና በተከባድ ችግር ውስጥ ያለ ደግሞ ባህልን ማክበር ስላለበት እነሱ ደግሞ ተሰብስበው ከበዓል አንድ ቀን ሁለት ቀን አሁን ሐሙስ ቀን ነው የተደረገው ሲቀር ተጠርተው ትንሽም ቢሆን ለዶሮም ከሆነች ለስጋ ቢሆን ለምን ገንዘብ ይሰጣል ማለት ነው እና በጣም የሚገርመው ነገር እነዛ አረጋዊያን ስቴጅ ቤታቸውን ወይም ከእነሱ ጋር ዞር ያለው ሰው ለካ ማየት በራሱ በቂ ነው በቃ ያለቅሳሉ አስር ሆነን ከሄድን አስራችንንም ውስጥ ነው እየዞሩ የሚስሙት ማለት ነው እና ያ ማለት ሰው ናፍቋቸው ነበረ ማለት ነው ሰው አይቶ አንዳንዶቹ አደራ ስሞት እንድትቀብሩኝ አደራ እንዳትረሱኝ የሚሉ እናቶች እንደም ቪዲዮ ላይ አለን ብዙ እና ያንን የሚያደርጉ እነዚህ ለእኔ ብርሃኖች ናቸው በኋላ አጅተ ከዛ በኋላ ከሰዓት ደግሞ ፍቅር የህፃናትና የእናቶች በጎ አድራጎት ድርጅት አለ እዛ ላይ ዋና አስተባባሪዋ ወይዘሮ ማርታ ትባላለች እሷ ደግሞ ምንድን ያደረገችው አሁን እንግዲህ ህፃናትን መያዝ አንደኛው የመለመኛ ፋሽን ሆኗል እንደሚታወቀው አንደኛው ፋሽን ነው አንደኛው ደግሞ አማራጭ ከማጣት ነው አንዲት ሴት ልጅ ደፋ ቀና ብላ ሰው ቤትም ሰርታ የምትኖር ሆና በአጋጣሚ ልጅ ከመጣ ማንም ከነ ልጇ የሚያስገባት የለም ስለዚህ ልጁን ይዛ ጎዳና ላይ ትወጣለች ትለምናለች አንዳንዶች ደግሞ ልጅ ብዙ የተሻለ ገንዘብ አገኛለሁ ብሎ ይን ያደርጉ አሉ እሷ ምንድና ያደረገችው በተለያየ አጋጣሚ በመደፈርም ይሁን ባሏቸው ጥሏቸውም በተለያየ አደጋ ልጆች ይወልዱና ስራ መስራት አይችሉም ስለዚህ ሸክም ሊሆኑ ለሀገር ሸክም ሊሆኑ ነው ጎዳና ላይ መውጣት ነው ከዛ አላስፈላጊ ሙያ ውስጥ ደግሞ ይገባል ራስን መሸጥ ከዛ ልመና ነው እና እንደዚህ እንዳይሆኑ ሰብስባ የልጆች ማቆያ ነው የገነባችሁ የልጆች ማቆያ ቤት ተከራይታ ሰፋ ያለ የልጆች ማቆያ አዘጋጅች ከወገኖች ጋር ተባብራ ልጆቻችሁን አምጡ ልጆቻችሁ ትምህርት መግባት እስከሚችሉበት ጊዜ ድረስ እኔ እያበላው ልጆችን እያስተማርኩ ጠብቃለሁ እናንተ ውጡና ስራ ፈልጉ ራሳችሁን አዱ ነው ውጡና ስራ ፈልጉን ብቻ አይደለም የስነ ልቦና ድጋፍ የሙያዊ ስልጠና አንዳንዴ ደግሞ እንቅስቃሴ ማረከች አሉ ደግሞ ትንሽ መነሻ ገንዘብ እየሰጠች ራሳቸው የሚቆሙበትን ነገር ታደርግና አሁን ሀምሳ ሴቶች ራሳቸውን ችለው ልጆቻቸውን እዛ አስተምረው እየተንቀሳቀሱ ይገኛሉ ከዛ በላይ መስፋት ትፈልጋለች እና እነሱ ጋር ነበር የቆየ ነው እነዚህ ሁለት ቦታዎች ስንሄድ ደግሞ ኖርዌይ ከክርስቲያን ሳንድ ከተማ አቶ ድሪባ ጋሻው የሚባል ግለሰብ እናቋለን ብዙ እንቅስቃሴ ያደርጋል በኢትዮጵያዊነት ላይ እዛ ደግሞ ሌላ ብርሃኖች ነበሩ እንጀራ እየጋገሩ ወጥ እየሰሩ ግብዣ ያደርጋሉ ለማህበረሰቡ ከስራ ውጭ ታቂዋል ሴ ለሊት ጋግረው ለሊት አብስለው እሱን ደግሞ ይሸጡ ይሸጡና ይሄን ገንዘብ እንካል ሀገራችን ህዝብ ውሰድ እናርዳላቸው ብለው ይልካሉ እና እሱ ገንዘቡን ይዞ መጥ መጥቶ እነዚህን ሁለት ድርጅቶች ረዳ ሌላም ቦታ ገና እንሄዳለን እና እንደዚህ አይነት ብሎን ውይይት ነው የመጣውትና ይሄ ነው ማለት ነው ሀብታችን ይሄ ነው ማለት ነው ኢትዮጵያ ልዩነት ምንላት እዛ የሚያርደውን አይደለም የሚጋደለውን አይደለም በፖለቲካ የሚያሰረውን አይደለም ኢትዮጵያ ልዩነት ምላት እኔ እቺ ነች ይሄ የኛ ብቸኛ ሀብታችን ይመስለኛልና ይሄን እንዴት ታዩዋለሽ ምንስ ማረግ አለብን ይሄንን ይዘን ወደ ላይ ለማውጣት በጣም ኮ በላይ እኔ ያየው ማለት ነበር ሶሻል ኔት አልነበረም ወይ ማህበራዊ ሴፍቲኔት የሚባለው ነገር በውጭ አለም ሶሻል እንግሊዝ ነው በዋናነት መጀመሪያ በኋላ ላይ አሁንም በአውሮፓ ደረጃ ሰዎች በጣም ከወደህነት በታች ወርደው መብላት መጠጥ ይሄ መሰረታዊ የምታያቸው ነገሮች ሲታከሙ ወይም አምሯቸውን ሲሲቱ በተለያየ መልኩ ወይም ሲያረጁ የሚታከሙበት አለ ምክንያቱም ወጣት በነበሩ ስፔሻል አረጋውያንን ያንን ከቅድሞ ልንጀምር ና ላይ ያደረጋችሁት በጣም ደስ የሚል የምትገርም ኢትዮጵያን የሚያስደንቅ እሱ ብቻ ብዙ ሌሎች ቃወደ የሱስ አካባቢ አንድ ማይክል ዘብሪዝበን አካባቢ ሁል ጊዜ የሚነግረኝ ነገሮች አሉ በየጊዜው በየመጣ ጊዜ በመጣ ቁጥር የሚረዷቸው አረጋውያንን እና የአረጋውያንን ኢቭን ችግር ስፋት ካሳዩኝ ሰዎች አንዱም ነው በወቅቱ ማለት ነው እና ስሙን እንጥቀስናለን የወደቁትን አንሱ ይባላል ያውበረንሳ አካባቢ ነው ገና ሲጀመር ኪዳ ንብረት ላይ ያለን ማቀው ስንታየው ይባላል እዛ ደግሞ መስራችው ስንታየው የእኔ ቢጤ የሆኑ ታመም ና ዲሴብል ሆነ ሰደሊ በጣም ታመም ና ኪዳ ለጸበል ሄዶ እዛው ተኛ እንደ ማንኛውም ስለዚህ እዛው እየለምነ መጠበቅ ጀመረ ከዛ በቃ በራሱም ተስፋ ቆርጦ ነበር ግን ያዩቸዋል ሌሎቹን የሚያገላብጣቸው የሌሉ ብዙ አረጋውያን ያውና እንደው ሀያ ቀን ቢሆን መቼም ትንሽ ቀን ቢሆን እድሜ ሰጥ አድነኝ ትንሽ እንኳን እነዚህን ሰዎች ከዚህ ቦታ እየለመንኩም ቢሆን የተሻለ ነገር ላርጋቸው የሚል ነገር ላይ ነበር ምኞት ጸሎት ነበር ያደርገው ዳነ ግን እሱ ከዳነ በኋላ ትንሽ የቤት ሰውን እየለመነ ውጭ ቆሞ ከዩኒቢጦች ጋር እየለመነ እነዚህን ሰዎች እያገላበጠ መርዳት ጀምረ እኔ ኢትዮጵያ ተመልሼ ስመጣ አሁን ሀ አምስተኛ ነው ያክብራል ምን የመሰለ ህንጻ ተሰርቶላቸው በከባድ የሆነ ትህትናና እንክብካቤ አረጋው ሰብስበው ይረዳሉ እና ማስታወስ የፈለጉ ቅድም ኔ የዋልኩበትን ነው እንጂ የህሊናችን ለህሊናችን የሚባል ፈረንሳይ ሌላ አለ የኡራኤል ሰፈር ልጆች አሉ የጨርቆስ በየሰፈሩ ብንሄድ ወጣት ተደራጅቶ ለአመት ባል ቤተሰቡን ይረዳል የታመመ ሰው እኮ በየሰፈራችን እኮ ወጥቶ እኮ ራሱ አይለምንም ማህበረሰቡ ነው የለምንም ስለዚህ እሱን እሱን የእሱ እሴት አሁን ይሄ የተደራጅቶ እንደ ድርጅት እንደ ተቋሙ የሆኑ ምክንያቱም ከተሞች ላይ ከተማዊነት ማለት አሁን የአዲስ አበባ ድሮ ማንም አይወጣም ነበር እኮ ችግሮች ከሰፈር አይወጣም ነበር ማለት አንድ ሽማግሌ ካለ ሽማግሌ ወይ ሁሉም ሰው ነው ልጆች ከሌሉት ወይም ደግሞ በሆነ አጋጣሚ የማይረዳ ከሆነ ሰፈሩ ሁሉ ነው አሁን ያ ሰፈር መንፈስ በተወሰነ መልኩ አንዳንድ ቦታዎች አለ አንዳንድ ቦታዎች የለም እየበዛን በመጣን ቁጥር ከተሜነት የሚያመጣቸው ራሱን የቻለ ባህሪያት አሉት በጣም ማህበረሰብ ውስጥ ኮምፒት ማድረግ የማይችሉ አቅማቸውን ልፃናት ሴቶች ለምሳሌ እንዳልሹ ገና በባህል እሱ ላይ በጣም ማውራት ያለብን በጣም የሚያሳዝን አሁን ደግሞ እንደምናቀው በዚህ በጦርነቱና እንዲሁም ደግሞ በየቦታ ባሉ ችግሮች ከየአካባቢ አካባቢ ተፈናቅሎ አዲስ አበባ ለተፈነዳ የደረሰችበት ስክትጥ ወደዚህ በየመስኮትሽ የሚመጡ አንዳንዴ የሞራል ዳይላማ ውስጥ የምትገቢበት አለ ሪሊ ነው ማገዝ ያለብኝ ወይስ ተቋም ተፈጥሮ የምር ችግሩ መጀመሪያ ገብቷቸው ማንንም ሳይጠብቁ ስራ ይጀምሩ ልክ እንደዚህ ሰው እያሆነ እንደጠቀሹ ሌሎች እንደ አይነት ስራዎችን በአግባብ መስራት ማለት ነው ይሄ ውበት ነው የሚገርመው እነዚህን ነገሮች አደባባይ ላይ እናያቸው የምናየው ኤንጆ በሚል ስም አንዳንዶቹ ከውጭ በሚመጣ ይሄ ሰፈር ውስጥ እርስ በርስ የሚረዳዳውን መነገጃ ያደረጉት ሰዎች እንዳሉ ሆኖ ሌሎቹ ደግሞ ከሌላቸው ነገር እየሰጡ የምር ማህበራዊ ቀውሶቻችንን በታሽ ደረጃ እየፈቱ ግን ከነሱ በላይ የሆነባቸው ደግሞ ሰዎች አሉ ና እውነት ነው ይሄ ነው ማንነታችን እኔ በፊት የቤተ ክርስቲያንን ቅድስተ ማርያም ስታነሽ እንዳስታወሳኝ ነገር ነበረ በፊት የራሴ ጥናቶች እያረኩ ነበር ያው ማህበራዊ ነገሮች ኢንትረስት ያደረጉኛል ና ስራም ስለሆነ ምንድ የትኛው ነበር ተቋሙ የት ነበረ ለምሳሌ እንዲህ የወደቁ ሰዎችን የተቸገሩ ሰዎች የት ነበር አሁን ሆምለስ የምንላቸው ሌላ ሀገር ላይ ስትኖሪ የቤት አልባ ሰዎች ሄደው ሆምለስ ሴንተር ምናምን አለ የኛ የት ነበረ ነበረን ወይ መንግስት አርጎት አያቅም ነበረን ስትንሄድ ከቤተክርስቲያን ባይዘ ኦርቶዶክስ ቤተክርስቲያን ለዚህ ትልቅ ሚና አላት ብዬ አስባለሁ የመስጊዶችን ብዙ ቀት ስለሌላ ብዙ ልላ አልችልም ውቀት ስነሳ ግን ቤተክርስቲያን ዙሪያ ላይ ማንም መጥቶ መተኛት ይችል ነበር ገብቶቻል ሄደሽ የምታርፊበት ቦታ ነበር ስለዚህ የሚመጣው ምእምን ሰጥቶ እዛች ቦታ ቤተክርስቲያን ካፍሎ የሰንበቴ ማድርጎ ምንም ብሎ የሚሄድበት ነበር ይሁ በተወሰነ መልኩ መስኪልም እንደዛው ነው ዙሪያ ላ እነዚህ ትላልቅ የእምነት ተቋማት ብዙ ገንዘብ ስላላቸው በጣም በሰፊ መስራት አለባቸው ማምነው በድር ላይ ብቻ ማስተኛት በቂ ነው ብያለ ግን ችግሩ አሁን ይች አሁን ያለንበት የችግር መጠን ስትመለከችው በጣም ተንቦርቅቋል ስፔሻ ከተማ ላይ ማለት ነው መሬት የትም የተ ቦታ ሄደች ማደር አትችም የቤት ክራዩን እያየ ነው በጣም ኮ ዝም ብዬ አይ ነበር እና ኖርማል ኮ አሬጅ ኑሮ እንኳ የሚባል ለመኖር ኮ በትንሽ ዱ በቃ የወደቀች ቤት እንኳን ለመከራየት 23 ብር እየከፈልች የምትገቢበት ነውይ ዜሮ ም እሱንም ማግኘት አትችም ላስቲክ ተጠግተሽ እንኳን ለመኖር ማለት ነው ይሄ በሌለበት ሁኔታ ውስጥ እነዚህ ተቋምን ለመፍጠር መሄድ ምክንያት ያስፈልጋል በተቋም ደረጃ ብቻ ነው ውጤት መከተል ትችላለች ይሄ ውጤት የሚያመጡ ነገር ይሄ ሰው ቅድም አሁን ያሻ ሴት በጣም ሪል ኢኖቬቲቭ የሆነ ሶሻል ሶሉሽን ነው ምለው ይሄ ማህበራዊ መፍትሄዎች ናቸው እና ልናበረታታቸው ማንም ያላሰበው ነስባ ነው የጀመረችው ለን እነዚህ ሴቶች ምን ስለሆኑ ነው እንደይነት ውስጥ የገቡት ልጆች ስላላቸው ልጆቻቸው ቢኖራቸው ለመስራት ይፈልጋሉ ምን ማድረግ ይችላለሁ ማድረግ ከምትችለው ነው የተነሳቸው ሰተውደ አሳያቸው በጣም ሚገርምሽ ነገር ለካ ልመናንፈልገው አደለም ማንም ሰው እና ሰርተው አሳዩ ለሌላ ሁነ ሁሉ ተርፈዋል በትክክል እንደዚህሁይ ነው የምር ችግሮቻችን ከመረዳት የሚመነጩ የሚፈልቁ ከታች ብ የተጻፈ ፔፐር ላይ ተቀምጡ ኑሮውን ሳያ ማህበራዊ ጥናት በስስራሳ ያደርጉ ዝብ ያህል ሰው ኦርፋኔጅ አለምክንት ነ ኦርፋኔጅ ወይም ደግሞ ይሄ ህጻናት ማሳደጊያ ህጻናት ማሳደጊያ ኢትዮጵያ ውስጥ ወይም ሴቶች ከልጆች ጋር ልንርዳ ብለሽ ስትንሺ ዳታ ማያስፈልግሽ ምክር ዳታ መንገድ ላይ ስላለ ኢትዮጵያ ውስጥ አዲስ አበባ ቀርጭና ተቀርጭና ግን ያ ሪሊ ጄኒውን ላ ማህበረሰቡ ጋር ሄዷለሁ ስቴ አንዳንዶች ይሄ ትልልቅ በስም አለ አሁን ማታየ ፎቶ የለም እንደ ወርል ዲቪዥን ሌሎች የሚሰሩት ነገር ሊኖር ይችላል ግን ምን ያህል ፐርሰንቱ የነዚህ የሚያመጡትን ለውጥ አሁን ይሄ ከታች ወደ ላይ የሚሄዱ ከሚገባቸው ነገር ችግሩ መሀል ውስጥ ሆነው ከዚ ውስጥ ፈልቅቀው ስራን በሚጭኑት ነገር እንደነዚህ አሁን ይሄ ብዙ ሚዲያ የማይፈልጉ ብዙ ፍለፊት የማናያቸው ግን ሲግኒፊካንት የሆነ አያይዘውን ችግሮቻችን ፈተውልን ያሉ እሴቶቻችን ነው ቅድም እንዳልሹ ከኢትዮጵያዊነት የሚመነጨው አንዱን አንዱ ሉክ አፍተር ማድረግ አንዱን ንዱ መጠበቅ ይሄ ቀውሶ በወንድሙ ላይ በወገኑ ላይ እጁን የሚያነሳው ሳይሆን በቃ ወገኔ ልርዳ ብሎ ችግሩ ችግሬ ነው ብሎ የተነሳው ከዚህ ጀምረ እችኛ ኢትዮጵያ ብዙ ነች ለዛም ነው እስከዛሬ በሰላም መኖር ይችላል ያለውን አካፍሎ የሚችላትን እየሰጠ መንገድ ላይ ራሱ ስታይ እጅኮ ብዙ ሰው ለማ አንዳንዶቹ ወደ ባህል እያረጉት መጣና እሱ ላይ በደንብ ሌላ ጊዜ ልንሰራ እንችላለን ግን ተቋማት ወሳኝና ተቋማቶች ግን በስነስርት ካላየሻቸው እንደ አይነት ማህበራዊ ተቋሞች በዜ ኢዝ ወደ መጥፎ ወደሆነ ወይ መነገጃ ወደ መሆን ነገር ሊገቡ ይችላሉ ግን ጄኒውን የችግሩ ነገር ተሰምቷቸው ላሉት ግን እንደ አይነት ውብ የሆነ ስራ የሚሰሩትን ስፔሻ በበዓል ወቅት ነው የምታያቸው ብዛት እኔም በአጋጣሚ ትናንትና እንዲ ሲሄድ የማቃቸው ከዚህ በፊት የማቃቸው ነበር አሜን የሚባል የበጓድራ ተራጎት በህፃናት ጉዳይ ላይ የሚሰሩ ነው ብዙ ማታቂያቸውን ግን የሚገርሙ ወደ ብዙ ህጻናቶችን ደግፈው የሚሰሩ አሉ እማናቃቸው የማንንም ማጨብጨብ የማይፈልጉ አቴንሽን የማይስቡ በነሱ ምክንያት እንዲህ በአል ሲሆን አርዶ ከማብላት የሚችሉት እሱን ስለሆነ ነው ግን እኔ ምንድ ከገባቸው ችግሩ የገባቸውን ሰዎች ማገዝና ባለ ራእይ ስለሆኑ ራእይ ያለው ሰው ሪሊ ቅድም ያልሹ ዓመት ያደረገው ዛሬ ት ዓመት ምን ያህል ስለ አረጋዋን እውቀት ነበረን ገብቶሻል ግን ስለነበረው ቢመጣ አገኝም አላገኝም ከመስራት ወደ ኋላ ይል ስለዚህ እንደነዚህ አይነት ራእይ ያላቸውን ሰዎች በማገዝ ራኤው ከሌለን ወይም የማየት እድሉ ካልተፈጠረልን ግን የሚያንገበግበን ከሆነ እንዲህ አይነት ቦታዎችን እየፈለግን ኢትዮጵያዊነት እንዲ አይነት ኢትዮጵያዊነት እንድታበብ ማድረግ ይቻላል ብዬ አስባለሁ መልካም ያው እንግዲህ ነሜቄዶኒያን የቢኒያምን መቼም በጣም ትልቅ ነው ይታወቃል በሚል ነው እሱ የፈታው ችግር በዚች ሀገር ላይ የተሸከመው ነገር መቼም ትልቅ ነው እነ ጌርጌ ሲሆን እንደዚሁ አሉ ብዙ ናቸው ብቻ እኔ ግን በጣም እማዝ ነው አሁን አደባባይ ላይ እየወጣ ያለው ማንነታችን ይሄ አይደለም የሆነ ጉሪዮ ውስጥ ምናምን እንዳልሽው ቀውሶ ድንጋይ ይዞ ሌላውን የሚደበድብ ወንድሙ ነው የኢትዮጵያ ገጽታ መስሎ እየታየ ያለው አንዳንዴ ኢትዮጵያ መቼ ነው እንደዚህ የሆነችው ብለን የምንደነግጠው ድቅድቅ ጨለማ ውስጥ የገባን ይመስለን እነሱ ብቻ ናቸው አደባባዩ ላይ የሚታዩት እየረበሹ ነ እነዚህ አይረብሹም እነዚህ አንገታቸውን ደፍተው የሚሰሩ ናቸው እና በነገራችን ላይ በጣም ብዙ ሰፖርት ማያገኝ ድጋፍ በመንግስት ማያገኝ እነዚህ ምንላቸው ሌላ ብዙ ድርጅቶች አሉ ነው ያብራያቸው የሰራቸው አንዳቸውም መሬትና ቦታ እንደ ውስጥ እዚህ ውስጥ ተከራይታችሁን ሁሌ ከምትሉ እዚህ ቤታ ውስጥ እስቲ ግቡና ያለ ኪራ የምታወጡትን ደግሞ ሰፋ አርጋችሁ አገልግሎታችሁን ጀምሩ ያልተባሉ መአት እያለቀሱ እንደ በቃ አገልግሎቱ ልናቆም ነው ቤት ኪራያትን መቀበሌም አመልክተን የሚሰጠን የሚሉ ብዙ አሉ እና ይህንን ማስፋት የሚፈልግ መንግስት ይህንን የመንግስትን ሸክም የኢትዮጵያን ሸክም ግለሰቦች ቡድኖች ተሸክመው እየሄዱ ባለበት ሁኔታ ላይ እነዚህን ማበረታታት ቅድም እንዳልሹ እነዛን የሚያሳቅቁን ህጻናቶች አሉ አይደል ስቴጂ በጣም ነው እኔ ዱላ ነው በጣም ይሰማኛል ህመም ይሰማኛል ሳያቸው አሁን ደግሞ ከክፍል ሀገር ግልብጥ ብለው ገብተዋልና የመጀመሪያው ጥያቄ ይህን ምስል ትንሽ ልሽ አሁን እዚህ ላይ ምን ያደረጋል ስለ ዳቦ ስ እየለመነ ነገ ዶክተር በሚሆን ነገ ኢንጂነር የሚሆን ነገ የሀገረቸች በደንብ በኢንቨስት ብታደረግ ይጻን ላይ ነገሽ ላይ ነው ኢንቨስት የምታደረግ መብቱም ደሞ ነገ ነገሽን ሴፍ ታደረጊዋለች እንዲ ለሀገሪቷ ማለትነውኩስን አይ እኔ ሁን አንዳንዴ የሰው ልጅ ከራሱ ፍላጎት መነሳት አለበት ብዬ ያስባል ምን አይነት ኢትዮጵያ ልጆቼ ሲያድጉ የሚያድጉባት እኔ ስኖ የምኖርባት ኢትዮጵያ ምን አይነት ኢትዮጵያ ነው የምፈልገው ገብቶሻል ዛሬ ያልደገፍሹ ነገ አውሬ ሆኖ ቢመጣብሽ ይገርምሽ አይገባ ምክንያቱም ነው ፈልገን ሳይሆን ፈልገን ባልመጣንበት አለም ውስጥ መርጠን ግን እንኖራለን አለ በኋላ ካደግሽ በኋላ አይምሮሽ ከጎረመሰ በኋላ መምረጥ ትችላለሽ ምርጫዎች ደግሞ የሚመሰረቱት ባሉሽ ኤክስፒሪንስ ወይም ደግሞ ተለምዶዎች ና ባሉሽ በተጋለጥሽበት እውቀት ልክ ነው እነዚህ ውፃናት አሁን በየቦታው ፈሶ ያሉት በዋናነት ደግሞ በቀወሱ ፖለቲከኞች በወንድምና ወንድምና እህትና እህት በሚጣላበት በዛው ተምፖራሪ ለሆነው ለዚህ ኮንትራት ለሆነው አለማቸው ለተወሰነ ሌላም ነገር ኮ ለማድረግ አለም ገብተው ለመስከርም ሊሆን ይችላል እራሳቸውንም በብዙ ኦቢሲቲ ለማምጣትም ሊሆን ይችላል ለዚህ ሆዳቸው ምክንያት ሁላችንም አንድ አይነት ሆድ ነው ተሸክመ የምንኖረው ገብቶ ይችላል ማንም ከማንም የበለጠ ሆድ አላያዘም ግን ከመጠን በላይ መብላት መታመም አላ ብዙ የምናየው በነጫቹ አለም ውስጥ የምታየው ነገር ማለት ነውእና በአንድ መልኩ እኔ ህፃናትን ስናስብ በዋናን ሴት አንድ አባት የሚለው አለ ሴት ማለት ምድር ናት ይላል እና ሴቶች ላይ የሚደረሰው ጥቃት በሚደርሰው ጥቃት የሚመጣው ልጅ አለ ያ ልጅ ደግሞ ነገ የምንኖርባት ኢትዮጵያን የሚኖርባት የት ሄድማ የምጠው የበቀለበት ምድር ነው ወደት ሄድ ይህንን ውፃን ከጊዜው ጀምረሽ መልካምነትን መጥፎ አጋጣሚ አምጥቶት ይሆናል ወደዚህ ምድር መጥሩ ሰዎች ግን ያን መጥፎን ነገር ማሻር ይችላሉ ጥሩ ነገርን በማድረግ ኦኬ የሆነ ሰው እናቴን ጎድቷት በሆነ አጋጣሚ መንደሬ ተቃጥሎ መጥቻለ እዚ ምክንያቱም ያን ታሪክ እየሰማ ነው የሚያድገው አሁን በምናየው ስፔሻ በብዛት ባየ ነው በምስራቅ በብዛት መጀመሪያ አካባቢ ለውጡ እንደመጣ በሶማሌ አካባቢ የነበሩ ብዙ ቤተሰቦች በሶማሌ የነበሩ ብዙ የኦሮሞ ማህበረሰብ ተፈናቅሎበት የነበረው በየቦታ ብቻ መፈናቀሎች አሏል ባልፈለጉት ባልመረጡት ነገር መርጠውና ቅደው በሚጋጩ ሰዎች ውጤት ምክንያት ህይወታቸው የተመሰቃቀለባቸው ብዙ ወገኖች አሉ ያ ምስቅልቅል ደግሞ አምጥቶ መሬት ላይ ዚህ በትኖብናል እነዚህ በጊዜ ማድረግ ነጋችን በሰላም ወጥቶ መግባታችንን ጋራንቲ የሚሰጥም ነው ነገ ማጅራት መታሽ ነገ የሆነ ነገር ፊት ይሄ ማጅራት መት ሀገር ልትያችሽ ምክንያቱም የራስሽንም ሀላፊነት አልተወጫሽም ስለዚህ እንዲ አይነት ይሄ ሶሻል ኔት የምንላቸው ወይም ደግሞ ማህበራዊ ሴቶቻችን ወይም ማህበራዊ የሚባለው አንዳችን አንዳችን መንግስት ሌላ ሀገር ላይ መንግስት ያደረጓል ሀብት ስላለው ማለት ነው በእኛ ግን እንደነዚህ አሁን ይሄ ውብ የሆነው ካልቸራችን ውብ የሆነው ነገር ወደ አደባባይ እንዲመጣ ማድረግ አለብን ሌላው ግን መቲሲ ላይ ለምንድነው ሰዎች ይህ መልካም ብዙ መልካም ሰዎች መልካም እያደረጉ አናየውም። የምናየው መጥፎ የሰሩ የሚያባሉን የሚያጋድሉን በሚፈጥሩት የሚፈጥሩት ነው ሜስ ወይም የሚፈጥሩት ው ቀውስ አለማየት አንችልም ልክ እንደዚህ ማሰብ መቻል አለብን ላለው ነጭ ልብስ ለብሰሽ የሆነ ልፍ ስቲ ትንጥቅ ያለ ጥቁር ነገር ቢሆን ልብሱ ተበላሸ ነው ምትዩ ጥቁር እንጂ ነጩ ማየት ታቆሚያለች ምክንያቱም ያበላሸውን ነገር ብቻ ነው የምታየው ነጩ ግን ኖርማል ነው ማለት ነው መሰረቱ ነው ነጭነቱ ስለዚህ አሁን ማጠብ ይጠይቀናል ስታጥብ ነጩን ሙሉ ለሙሉ ማየት ትችላለች። ስለዚህ ማህበራዊ አሁን እነዚህ የተፈነጣጠቁብንን በባለፉት አራት ዓመት በባለፉት ሰላ ዓመታት ወደ ኋላም ከሄድ በቀይ ሽብር በነጭ ሽብር ብዙ በተለያየ በባለፉት ሀምሳ ዓመት ብዙ የተንገላታናቸው ነገሮች አሉ እነዚህ ያፈናጠቁብን ነገር ትክክለኛውን ቀለማችን አደብዝዘውት ይሆናል እንጂ እንደነዚህ አይነት ውብ ነገሮቻችን ዝም ብለው አልፈለቁ የመጡት የሆን መሰረት ስላላቸው ነው ና ያንን ማሳየት ደግሞ ግድ ይለናል አንዳንዴ ችግሩ በጣም ስለበዛ እኛም ራሱ ስንታይ አንዳንዴ ማህበራዊ ነገሮችን ልናነሳ ብለን ግን ዛሬ የሚመጡ ዛሬ የሚፈጠሩ ቀውሶች ሀሳባችንንም ነው የምናሳየውን ምክንያቱም ኤመርጀንሲ ስለሆነ ወደዛ ማሳየት ያለብን ነገሮች አሉ ግን እንዲ አይነት ውበት ነጭነታችንን ሊያመጣ የሚችል ስራ ላይ ራሳችንን ኢንቨስት ማድረጋል አንዱም እነዚህ ናቸው ብዬ በዚህ አጋጣሚ ሰሞኑን ደግሞ ሌላ ውድ አረጋውያን በጎ አድራጎት ድርጅት የሚባል አለ እዛው እንደዚሁ የሚረዱ አሁንም ውብ የምትባል ነች እንደዛ ይህንንም እንትን የምትለው የምታስተባብረው የምትረዳው ምናምን እና በጣም የገርብች ነገር ደውዬላት እንዴት ነው ለአረጋውያን ለአመት ባል ምን አደረጋችሁ በአሁኑ ብያት አይ ተቸግረን ይሄኛውን እኮ አመት ባል ገና እንግዲህ ከአመት ባል በኋላ አስበናል ምናምን አለች እና እና ይሄ ሀብታችን ነው ይሄ ማንነታችን ነው ይሄ መሰረታችን ነው አደባባይ ላይ የሚወጣው ሽፍታ ነፍሰ ገዳዩ ምኑም ምኑም እሱ አይደለም እኛ እኛ እሱን አይደለንም አሁን በየቦታው ብትሄጂ ስም ዝርዝራቸውን በማየት አሁን ትላንትና በቀደም ሀሙስ ለታ ቅድስተ ማርያም ሰፈር ካርድ አላቸው የሚረዱት ሰዎችና እና በደንብ የተደራጀ ነው ስማቸውን ሲጠራ ታይዋለሽ ከተለያየ ቦታ ነው ስሙ የሚጠራው ከተለያየ ቦታ ነው እዛ ህጻናቶቹ ፍቅረ ህጻናትም ሲጠራ ስማቸው በብሔር በሃይማኖት ማሁን ገና ባል ነው አይደል ስምም አለ እዛ ልጆች ናቸው አይረዳሉ መታገዝ አለባቸው እና እያየሁት እንዲገርመኝ ሁሉ ፈልገ ይህ ማንነታችን ነው ሊገርመን እኮ አይገባም ያደግኩበት እኮ ነው ማንነት ይዘ ውስጥ አለ እና ለምንድን ነው ይኸው ጎጥ ሳይለዩ ሃይማኖት ሳይለዩ እርስ በርስ የሚደጋገፉ ምናም ብዬ ማድነግ ጀመርኩ ግን ይሄ እኛ እና ይሄ ተሸፍኖብን ነበረ ማለት ነው ወይስ ምንድነው ምናልባት አስተያየት ልሰጭ የምፈልገው የሀገሮ መንግስቱ አወቃቀሩ ማንነታችንን ያማከል አይደለም እኛ ማንነታችን ይሄ ነው እዛ ህገ መንግስቱ ላይ የሚለን ሌላ ነው ስርአት ውስጥ ያሉት ሰዎች የሚሉን ሌላ ነው እነሱ ከፋፍለው በጎጥ በጎጥ ሊያስቀምጡን ይፈልጋሉ የኛ ማህበረሰብ ግን እንዴት መኖር እንዳለበት ያቃል እንደዚህ ተደጋግፎ ነው ያለው እና እንዴት መኖር እንዳለበት አውቆ በዛ መሰረት እታች ያለው ማህበረሰብ ይኖራል ላይ ያለው ግን ራሱን ችሎ የኖረ ስለሚመስለው እታች ላለው ማህበረሰብ ሌላ አዲስ እሴት የጎጠኝነት ወይም የሃይማኖት ወይም የተለያየ አጀንዳ የተሞላበት መዋቅርና ህገ መንግስት ይዞ መጥቶ ህዝቡ ላይ ጣለበት ዋጋ እየከፈል ነው ስለዚህ እኛን ስለማይመስል ነው የፖለቲካል ስርዓታችን ምናልባት ዋጋ እየከፈልን ያለ ነው በደንብ አርጎ ጥሩ አርገሽ አስቀምጠሸዋል መ ለምሳሌ ይሄ አውስትራሊያ ምን የሚባላል ምሰች የሚሰጣቸው አንዳንድ ትሬኒንጎች አሉና በዋናነት በቤት ውስጥ ባለ አመፅ ላይ ነው የሚያተኩረው አመፁን ማያ ሳይሆን ለምድ ነው አንድ ቫይለንስን ወይም ደግሞ ወንድ አብዛኛው በወንድ ስለሚፈጽም ለምንድነው ነው ሴቶች ላይ ህይወታቸውን የሚያጡ ሴቶች ናቸው ጭቆና ጭቆና የሚለውም ነው አመፅ ነው በዋናነት ማለት ሪ ህይወታቸውንም እስከመንጠቅ ስለሚገድሉም ማለት ነው እና ምንድን ነው እዚህ የደረሰው ከዛ ባሻገር ህጉ ምን ይላል የህግ የማህበራዊ ሳይኮሎጂካል ነገሮችን አካተን ነው ትሬኒንግ የምንሰጠውና ና አንዱ ሁልጊዜ የምንጀምረው የህግ ፓርት አለ ተመሳሳይ ነው ምክንያቱ ፖሊሲ ስላለው የሀገሪቷ ፖሊሲ በዚህ መልኩ ነው ኤኒ ሰው አንድ ወንድ ወይም ማንም ይሆን የቤተሰብ ህግ ነው የሚባለው ሌላኛው ላይ የመንፈስ የስጋ ወይም የፋይናንሻል እነዚህን አደጋዎች ወይም ክልከላዎች አመጾች ሲያደርግ የሚቀጣበት ህግ አለ እና ህጉ ይላል ልክ መግቢያው ላይ ህጋችን የሚነሳው ይላል ክርስቲያን አይደለም የለው ምንም ነን ሪሊጅስ ምትን ነው መንግስቱ ምንም እምነት የለውም ግን ህጋችን የሚነሳው ክርስቲያን ስለነበረ መጀመሪያው ፊሎዞፊካሊ ካልቸራል የመጣ ነው ከዚህ ነው እንድንረዳው ማለት ነው በደም ስትበትኙ ህጉ ለምንድን ይሄን የሚለው ይሄን አይነት ቀርጽ አለው ተብሎ ይመጣል ያ ግን ያ ማለት ግን በሂደት ውስጥ ተቀያይዋል ግን እነሱን የሚመስል ህግ ስለፈጠረ ሁሉም ሰው ለፈጠሩት ህግ ይገዛል ከሱ ውጭ ሌላ መና አይቻለ ብቲ አሁን ስዊዘርላንድ በተወሰነ ወቅት የቅርብ የጉዞ ውጤት ስለነበር እዛ ደግሞ ያየውት ነገር በጣም እስከሚደንቀኝ ድረስ አውስትራሊያ በጣም ዩኒፋይድ የሆነ የማይግሬሽን ሂስትሪ ነው ያለው ማለት አገሪቷን የሚመራው ማይግራንት ሆነ ወይም ደግሞ ተሰዶ ሄዶ ወይም ደግሞ በጉልበት በኮሎናይዜሽን ሄዶ የሰፈረው ነው የሚመራው በዋናነት አፐርሃንዱ ያለው ማለት ነው ስዊዘርላንድ ስቴጅ ደግሞ በራሳቸው ጊዜ የፈጠሩት ማለት እየተስማሙ እየተስማሙ አንድ መጀመሪያ የመጀመሪያው ካንቱን ወይም ግዛት የምትዩ ከዛ ሁለተኛው ግዛት ተስማምተው የፈጠሩት ስለሆነ ኢቭን ህግ ሲመጣ አውስትራሊያ የኢሚግሬሽን ሚኒስትር ከሆነ የሚሰጥሽ ለምሳሌ የአውስትራሊያ ዜጋ ለመሆን ወይም ነዋሪ ለመሆን የሚሰጥሽ ዋናነት የሚሰጥሽ መንግስቱ ነው የሀገረ መንግስቱን የሚመራው ኢንስቲቱሽን ስዊትዘርላንድ የስ ይሰጥሻል ከመስጠቱ በፊት ግን እታች አለው ካንቱን አንቺን መቀበል እርግጠኛ መሆን አለበት እሱ መጽሀፍ ከዛ ደግሞ ሄዶ ወረዳ እንደምት ወረዳው አዎ ትኖር ብሎ ይፈቅዳል ከዛ ካንቱን ይሄዳል ከዛ እነሱ ከፈቀዱ ያኛ ያጸድቃል ለምን የሁሉንም ኮንሽስነስ ማለት የመጡት እየተስማሙ እየተደማመጡ የጋራ ዳይሬክት ዲሞክራሲ የሚደረግበት ሀገር ነው እና እነሱን ይመስላል ስለዚህ ስትይጭ ምን አንዲት ነገር ዝንፍ አይልም ማለት በጣም በሚገርም ውሃ ውስጥ ቆሻሻ አታይም ጽድት ያለ ሄደሽ የሚያሰኝሽ ውሃ ለምን ና ተብሎ የተለጠፈ ማስታወቂያ ምናምን አታይሙላ ማንም ሄዶ ቆሻሻ አይጥልም ክብቶሻል ሲሆነ የፎቶ ላይ ያለሽ እስኪ መስለሽ አውስትራሊያ ስለዚህ የማይተጻፈበት አንድ አንድ እንላል ነው ሰው ልጅ እንቅላት የለው የሚመስላችሁ አለ እንዴ ለላል ሁሉም ነገር መጻፍ አለባችሁ ከካልተጻፋ ተፈቅዷል ማለት ነው ከበሻይሽ የራሳቸውንም ይመስል ነገር ፈጥረዋል ምክንያት ማይግራንት ስለሆነ ከተለያየ ነገር ስለሚመጣ ኮሚኒኬት ያለበመጽሁን እኛ ሰው ሊጥል ይችላል ልጥል ልንጥል እንችላለ ግን ሌሎች የፈለጉት ምድ እኛን ቅድም ያነሳሽ በጣም ወሳኝነት አለ እኛን ስላለመሰለ ህጎቻችን ራሳችን ሳይሆን ከዚህም ከዛም አወቅን የሚሉት እውቀታቸው ኢቨን እውቀት በራሱ ዊዝደም አልሆነም ያመጡልን ሰዎች ህገ መንግስቱን የጻፉት ሁለት እንደምናውቀው ህገ መንግስቱ ላይ ችግር አለ ግን ያው ችግር ስላለን በአመፅ ፍረስ ከሚሉ ሰዎች አደለንም ህገ መንግስቱ መቀየር አለበት እኛን የሚመስል ህግ መሆን አለበት እንደ እንደ ሰብለ እንደ ሰው መታወቅ ሌሎች ነገሮች በሂደት የሚመጡ ናቸው ብያምን አለሁኝ እንደዛ እንድታወቅ እፈልጋለሁኝ እና ሁላችንም የሚያስተናግድ መሆን አለበት ብለን ላለ ስለዚህ ለምንድን ነው ብለሽ ስት ህዝቡን ስለማይመስል ነው ህዝቡን የሚመስል ነገር ወደ ላይ አሁን አልኩሽ ቅድም ቤተክርስቲያን በፊት ደግሞ ሰፈርሽ ውስጥ አካባቢ እድር የሚባል ነገር አለ ቁብ አለ ተጠራሪ ያለሽ ማህበር አለ አደለ ማህበረተኛሽ ተብሎ ከሆነ ሄዶ ደግፎ ታጽደቶለት ወልደሽ እንኳን ያስተረሳለሁ እኛ ሰፈር ላይ ሴቶች ሲወልዱ ቤተሰብ እናት እህት ወንድ እህትና የቅርብ ዘመድ ከሌለ ጎረቤት ያሉ ትልቅ ሰው መጥተው ነው አደለ አርባ ቀን እስከሚሞላት ያገዟት የምትሄደው ስለምን እዛ ውስጥ ያለ ሴት ስላለ ማለት ነው የእኛን የሚመስል ማህበራዊ ሴቶቻችን የሚመስል ተቋም ስላልገነባ ነው የሚል እምነት አለኝ ስለዚህ ምንገማባቸው ተቋማትን እንድንገነባ የሚያግዘን ህገ መንግስቱ እኛን መምሰል አለበትና በጣም ነው አግሪ ማድረገው እኛን ስላልመሰለ ይመስለኛል ከላይ ታች ሆነ ቁንጥብ ከዛም ከዛም ከዲሞክራቶችም ከሪፐብሪካከአውሮፓ ራሱ ሄደሽ የስዊዘርላንድ ፈረንሳይና ስዊዘርላንድ የተለያየ አይነት ህጉ ተመሳሳይ ቢሆነም ግን ሀው ህጉን ፕራክቲስ የሚያደርጉት እነሱን በሚመስል ነው እኛ እኛን ስላልመሰለልን እኮ ነው አንዳንዱ ይንን አን ስዊዘርላንድ እኮ በፌዴሬሽን ነው የምትተዳደረው የተለያየ ቋንቋ አለ እነሱ የራሳቸው ነገር አለ እነሱን የሚመስል ነገር አለ እና አምጥቶ ግን ያችን ከላያያትን ቁጽ ለሀሳብ ኢትዮጵያ ላይ ሊሰካ ወይ ይሰራሉ ወይ ብሎ እንኳን አያስብም እና እውነት ነው ይሄ ህጉ በጊዜ እኛን መስሎ ስላልተሰራ እኛን ፓርቲስፔት ስላላረግንበት ስላልመከርንበት ምክረ ሰውም ራሱ የሚመጣና ህዝብ ይወያይበት አሁን ብየትምህርት ፖሊሲ ብ ተባላ ማናቸው ር እኛ ጥያቄ ያነሳን ሰዎች ኢንቮልቭ አርገን አሉ ወይ እሱ እንኳን አይደለም የተወያየው ስለዚህ እኛን የሚመስሉ ተቋማት ያስፈልጋሉ ቲንክ አገራዊ ምክክሩ አሁን ትልቅ እድል ነው ብዬ ነው ማስበው ህጋዎቻችን ከዚህ በኋላ የሚወጡ ህጉ ራሱ እነዚህም በደንብ ያጠናነ ከውስጥ ከእኛ የፈለቀ ተቋምና ኮንስቲቱሽኑን እንዲሰራ የህገ መንግስቱ ያንን የሚመስል ይዞልን እንዲመጣ እንፈልጋለን ብዬ አስባለሁ እኛን የመሰለ ግን ፖለቲካ ወይም የፖለቲካ ሪዮት አለመስ ኖሮ ያውቀል አብዛኞቹ ወይም መጡ የምንላቸው ሁሉ በጭፍንና በደፈናው ከውጭ ነው የመጡት ሁሉም በየጊዜው ከበፊት ጀምሮ ስቴጅ ይመጣል ያንን አምጥተው እዚህ ላይ ለመለጠፍ ይሞክራሉ መዋህድ አይችልም ከውስጥ አደለም ይወጣው ከኢትዮጵያ ውስነ ልቦና ጋር ይሄዳሉ የሚል ጥያቄ የለም እንደውም በጉልበት ያንን ለማሰረጽ የተሄደበት ሂደት ዋጋ ከፈልን ህይወት ከፈልን አገር ከፈልን መጨረሻ ላይ ጥሩ ደና ቀድመን ጀመረን ብለን አሁን ከሁሉም ወደኋላ እና እንደዚህ አይነት ሪዩት አለም ፖለቲካዊ ሪዩት አለም መምጣት የለበት ከውስጡ እኛ ነው ለዛ ነው ውይይቶቻችን ቁንጽል ላይ መሆን የለበትም እሴቶቻችን ማዕከል ያደረጉ ዩኒቨርሲቲዎቻችን እንደይን ቦታ አሁን ዩኒቨርሲቲ የምትያቸው ተቋማት ትምህርቶች የምንላቸው እኔ በእርግጥ በጣም ከሃይማኖት ጋር ሪሌትድ የሆነ ስለሆነች ኢትዮጵያን በብዛት ስትመለከች ቅድም ያልሸውን አስታወሰኝ ሁ የምጠይቀው ጥያቄ ለምሳሌ ደርግ ሲመጣ በደርግ ጊዜ በነበረው ሂደት ውስጥ የነበረው ነገር ዋናው ነገር ስትመለከች የኮሚኒዝምን ወደ ኢትዮጵያ ሲያመጣው በዛ ሰዓት ላይ ውስጥ በሚባል ወይ እስልምናን ያመልካል ወይ የፈጠረውን ወርቨር እምነቴ ብሎ የሚያምን ህዝብ ነው አለማመን የሚችል ህዝብ አይደለም አለማመን ስላም ወይ ነው ወይም ደግሞ ሊሆን ይችላል የሚያምን ነገር ይፈልጋል ካልሆንም እኮ ሄዱ አዋቂ ከሚለው ጋር የሆነ ነገር አስቆሙ የሚያምን ህዝብ ነበረን በአብዛኛው ግን አማኝ ህዝብ ነው ከዛ ውስጥ አምትገሽ እምነት አያስፈልግህም ወደሚል ክርስትና ታስተነሳ ወደሚል ለምስቲ የራሻን ድጋፍ ለማግኘት በወቅቱ ኮሚኒዝምን አዳብት ለማድረግ ይህን ሌሎች አሁን ቻይና ብትሄድ ራሽያ እኳ ሃይማኖትን አልጣለችም አልጣለችም ግን ምንድ ነው እነሱ ጋር ተብላልቶ ተብላልቶ የሆነ ሰዓት ላይ እምነትን ኮስችን የሚያደርግ ማህበረሰብ ተፈ ነበርእዛም ትንሽ እብደት ነበር መጀመሪያ ግን የመጣው ከእነሱ ስለሆነ ገባሽ ጥያቄ የመጣው ከእነሱ ስለሆነ የራሳቸውን የሚመስል ነው አሳባብሮ አልጣላቸውም ከራሳቸው ነው እምነትን ኮስችን ያደርግ ማህበረሰብ ነበረ ቻይና ብትሄጂ እምነት ብዙ አልነበረም ለምንድነው ቻይና ላይ ስቲል ግዚስት አድርጓል ኢኮኖሚም በምንም ስቴጂ አሁን ብዙ ቻይና ብታገኝ እምነት ያለ ይሄ ሪሊጂየስ ግሩፕ ነው ብለሽ ማለት ይከብዳል ሞር ማቴሪያሊካል በሆነው ነገር ላይ ብዙ ፎከስ የሚያደርግ ነው ብዙ ተሰራው ያው ግን የኢስቱ እና በተለይ ቡዲዝም እንቅስቃሴ ሰፋ ያለ ነገር አለ አለው ግን ግን ሪሊጂየስ አይደለም አይደለም ተሰራላችሁ ተጠቀሙበት ያንን አሁን እንግዲህ አሜሪካን እየተገዳደረች ያለች ጠንካራ ጋር መፍጠር የሚያስችል ሆኖላቸዋል ለምን ከነሱ ጋር መዋሃድ ስለቻለ ነው ወይም እነሱን የሚመስል ነገር ስለሆነ ማለት ነው በአንድ መልኩ እኛ ጋር ስትመጪ ግን እንት ነው ልክ ተጋጭ በፍጹም መሆን አልቻለም ሊስማማ አይችልም አሁን ደግሞ ከዛ በኋላ በጣሽ ዲሞክራት ዲሞክራሲ ራሱ እኛን ይመስል አልተፈጠረም ነው ስለዚህ ቃላቶቹ ራሱ እኮ ኢትዮጵያዊ ቃላት አብዮታዊ ዲሞክራሲ ይባል ምናምን ይባል ብቻ ሁሉ ጊዜ ኮፒ ፔስት ነው ምግላይምን ጥገኛ ስላደረጉ መቼ ነው ኢትዮጵያ አድጋ የነበረው ካልች በራሷ መርህና በራሷ ተቋማቶች ውስጥ አሁን ለምሳሌ ዜና መዋልን ስትመለከች ክብረ ነገስቶችን ስትመለከች ነገስታት ከአንዱ አንዱ ንጉስ እኔ ብዙ የታሪክ ሰዎች ሊናገሩት የተሻለ ነው ግን ኔ በኔ ያለኝ እውቀት የክብረ ነገስትን ስትመለከች ኮንስቲቱሽን ማለት ነው ያኛው ኪንግ ያው እያሸልቅ አሁን ኮመን ሎ እንደምትዩ እንግሊዝ ውስጥ አንደኛው አንደኛው ከሱ በፊት የነበረው ንጉስ እንዴት ነበር ህዝብ የሚያስተዳድር ልና የሚፈልገውን ይወስዳል ከዚ ሄዳ አዳ ያረጋል ግን ያ መሰር ለመንግስት ራሱ ስርአቶች ነበሩት በተወሰነ መልኩ ያ መመሪያና እንደሌለ ዝም ብሎ ያፈነገጠ መጥቶ አይደለም ከመቶ ምናምን በላይ ከስንትና ስንት ሺ ዘመን በላይ ነገስታት እኮ ኢትዮጵያ መስፈር የቻሉት መኖር የቻሉት የተወሰነ መልኩ እኛን የሚመስሉ ህጋጋት ስለነበሩ ነው እኛን የምንተዳደር እኛን የሚመስሉ በራሳችን ፊሎሶፊ የተቃኙ በራሳችን አኗኗር የተቃኙ ተቋማት ስለነበሩ ነው ወይም ነገስታት ስለነበሩ ነው ልክ ከሱ ድሪፍት እያደረግን በሄደን ቁጥር ን ትምህርትን ማስፋፋት ሲጀምሩ የመጡ ነገሮች አሉ ሞር አለምም እየተቀየረች ሞር ቴክኖሎጂ የመጣ ከዛ እኛ ኪፓፕ ማረግ ከዛ ደግሞ መጥቶ

እያንዳንዳችን ምን አድርገናል የሚል ጥያቄ ማንሳት አለብን አጠገባችን ያለው ሰው እንዲ እንዲጠይቅ ፖለቲከኞቻችን ይሄ የሚነዱን ብዬ ልበ ብዙዎቹ ከኛ እሴት ውጭ ሲመጡ ለምን ብለን መጠየቅ የሚያስችል እንትን ሀላፊነት መውሰድ አለብን እንደ ግለሰብ እኔ በጋራ ብቻ አይደለም የጋራ ነገር እያንዳንዱ ግለሰብ ኮንትሪ ቅድም ያነሳ ናቸው ግለሰቦች ተነስተው ብዙ የሚያግዟቸው ሰዎች ኖሩ አይደል ልክ እንደዚ ሁ የሚነሳ ግለሰብ ያስፈልጋል ያን ሀሳብን ባለመፍራት መሞገት መጠየቅ አለብን እኛን ይመስላል ወይ እኛን የሚመስል ነው ወይ ይዋሃዳል ወይ ከኛ ጋር ብሎ እድለኛ ትውልድ ነው በአንድ መልኩ ያን በመጽሐፍ ቴክኖሎጂውን በአንድ ቦታ ላይ ገጠርም ከተማም ያለው በአንድ ፔጅ ላይ ማድረግ የሚችል ዘመን ላይ ደርስናልና በዚህ ዘመናችን ስላላወቅን ነው ምናምን የሚያስፈልግ ጊዜ ላይ አይደለንም ድሮ አብዛኛው ገጠር ህዝባችን አክሰስ አልነበረውም አሁን በተወሰነ ከትናንትና ይልቅ የተሻለ አክሰስ አለውና እሱን ተጠቅሞ እንደ ግለሰብ እንደ ቡድን እንደ ኢቭን ሰፈራችን መንደራችን አካባቢያችን ላይ ያለ ባህልና ሴቶቻችን እንደ ያኖሩን ሴቶቻችን በጣም ወታደሩ ነው ልንጠብቃቸውና የሚመጡ ፖለቲከኞችም የሚመጡ ማናቸው ማህበራዊ መፍትሄዎች ከዛ አቅጣጫ እንዲመጡ ግፊት ማድረግ አለብን ብዬ ነው ማስበው ቅድም አለ በፊቱ በድሮ ጊዜ ስንጠቀምባቸው የራሳችን የምናስተዳድርባቸው ሴቶች ባህላቶችም ነበሩና እነሱን ምናልባት ዘመኑ እንዲመጥን አርጎ ከዛ ተነስቶ የመጣንባቸውን ነገሮች በራሳችን የተፈጠሩ ስለሆነ ግን ዘመኑን ደግሞ እንዲመጥን ማለት መዋጀት አለበት አሁን አንድ ጊዜ ደቡብ አካባቢ የሆነ ኬዝ ነበረ እና የፍርድ ቤት ኬዝ ነው እና ፍርድ ቤት ኬዙ ላይ ብቻ ችግር እንትናለ ያው የመያያዝ አለ ሙስና ምንም ነበረ እና ሰውየ ምን ይሻላል ምናምን ይባባላሉ እና አንደኛው ተነሳና ችግር የለም ሽማግሌዎች ይገቡበታል ሽማግሌዎች ሲገቡበት ከፍርድ ቤት በላይ ይሰማል ስለ ማትጠረጠር ያለ ሽማግሌዎች ጠርተው እንረግምሃለን ይሄን ካላረግ ካሉት ወዲያው ነው የሚመለሰው በጣም ቃል በቃል እሱ ያለው ልናገር ያንቦቆብቁታል አባቶች አለ ከረገሙት ይቦቀቦቃል ቦቃል ይመልሳል ሲል እንዴት በጣም እንደዚህ ማህበረሰቡ የተቀበለው ጠንካራ ባህል በየቦታው እያለን በሁሉም አቅጣጫ እያለን ምን ሆነነ ሁሉ ጊዜ የውጭውን ብቻ ላይ ካለጠፍን ብለን ችግር ውስጥ ምንገባው የሚል ነገር ከራሴ ላይ ነው የመጣው እና አሁን የውስጥ የመጣንበትን ይዘን የመጣ ነው የጋማ አባቶች የቅርታ ቀድም ብለሻል በጣም ብዙ ሪሰርች አድርገን ያልጨረስ ነው ራሳችን ከችግራችን ተነስተን ያመጣ ነው የመፍትሄ መንገዶች አሉ። እሱን አጥንቶ የመምጣት ነገር በጣም ያስፈልጋል ምናልባት ሀገራዊ ምክክሩ ላይ እንደዚህ አይነት ነገሮችን ሀገራዊ እሴቶቻችንን መሰረት ያደረጉ ነገሮችን እናረጋለን ሲባል ሰምች ያለው እና ወደሱ መሄድ ያለብን ይመስለኛል ሌላው አንድነታችን ላይ ነው ቅድም ተስፋ ብለናል ለተስፋችን አንደኛው ትልቁ መሰረት አንድነታችን ነው እና በየሰፈሮቻችን ተጠጋግተው የሚኖሩ ትናንሽ ደሳሳ ቤቶች አሉ ለምሳሌ ዛሬም ከአንዳንድ ጓደኞች ጋር ስንነጋገር ነበር ነበርና ይሄኛው ግርግዳ ያንቺ ነው በዚህኛው በኩል በዛኛው በኩል የሌላው ነው እና አንዳንድ ጊዜ በየሰፈሮቻችን ወይም እንደዚህ አይነት ቤቶች ወዳሉበት ቦታ አንድ ሰው ካልተስማሙ ችግር ነው ምክንያቱም አሁን ጫፍ ያለው ዋ እኔ የራሴን ግርግዳ በቃ የራሴን ቤት አፈርሰዋለሁ በቃ ሆምለስ ሆናለሁ ወይም በላስቲክ ኖራለሁ ከዚህ በኋላ ማለት አይችልም ለምን ስለተደጋገፈ ቤቱ ጠቅላላ ይወርጋል ና አንዳንድ ይነሳል ዋ ቤቱን አፈርሰዋለሁ በተሰሙኝ ይሻላችዋል የሚሉ የሚያስፈራሩ ሰዎችም ከባህል ይወጣሉ ይባላል እና ሀገራችን እንደዛ ነው ማየት እንደዚህ ተደጋግፋ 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 ስስ ሆና በጣም ቮኖርብል ሆና መታለች ስለዚህ አንዳንዶቹ ዋ አፈርሰዋለሁ ይሉናል አንዳንዶቻችን ግዴን ለማታፍርሱ በጋራ አንድ ላይ ይሻልናል ሁላችን እያል እንደመሆን እንለምናለን እና የአንድነታችን ጥቅም እኩል ለሁላችን ስራሱ ገብቶናለ የሚል ጠያቄ ይነሳብኛል ሀሳብችበት መገባንም አይ ቲንክ ቢገባን ኖሮ ዛሬ አንፋጭባ ዛሬ የምናየውን ቀውስ አይመጣም ሌላው ይሄው ባህላችን በአንድ መልኩ እለህኝነታችን እኔ ካልበላውት አይነት ነገር ቢደፋም ደንታ አይለኝም እንዳለችው አህያዋ እንደዛም የመሆን ባህሪ ነገር አለ ብያ ያስባለሁና ይሄ እልህኝነታችን ራሳችን ጠብቆናል በሌላ መልኩ ግን እንቅፋት መሆኖናል ብዬ ነው የማስበው ቅድም እንዳልሽ ነው አፈርሰዋለሁ ሲል የእሱ ቤት እንደሚፈርስ ማያስብም ገብቱሻል ለዛ ነው እንደ ግለሰብ ሀላፊነት መውሰድ አለብን አሁን ሰፈሩ የጋራ ቢኖርም ጥሩ ኤግዛምፕል ነው ብዙ ቦታ አሁን ስንል አድማጮቻችን ተመልካቾቻችን የሚያዩት ነገር አለ እያንዳንዳችን ሰፈር ላይ አሁን ደግሞ ከሄች እንግዲህ ወደ ዘመነኛ ነሆል በኮንዶሚኒየምን በዩ በአፓርትመንት ቢኖረው እታች ያለውን ቤቴና ፈርስ ያለው ቢለው ቢነሳ ማፍረስ አይችልም ምክንያቱም የመስማማት ግዴታ ይሆናል ከፈረሰ ደግሞ የእሱን ቤት ነው የሚፈርሰው ህይወቱን የሚያጣበት ሁኔታ አለና አንዳንድ ጊዜ ግለሰቦች እያንዳንዳቸው ሀላፊነት መውሰድ አለባቸው የሱ መኖር ለእኔ መኖር ግዴታ ነው ብለን ማስብ አለብን አንዳንዴ ስንለማመን ለእኔ ብቻም ይመስለዋለን ቀውስ አይጠፋም ገባሽ አንዳንዴ ሰው አንተናል ኢኮኖሚክስ ሰልፍ ኢንትረስት የሚባላል እያንዳንዱ ሰው በሰልፍ ኢንትረስት ድራይቭ ይደረጋል ወይም በር ለግሉ ካለው ጥቅም ነው የሚነሳው ነው ጥቅም ወሳኝነት ቢሆንም ሁልጊዜ ግን ሁሉም ሰው ጥቅሙን ማዕከል አድርጎ ውሳኔ ይወስናል ማለት አይደለም በዚህ የተነሳ ነው አለማችን የምትቃወሰው እንጂ ሁሉም የራሱን ኢንትረስት አስቦ ወይም የራሱን ፍላጎት አስቦ ። ቢሆን ኖሮ የኔ እዚ አሁን ለምሳሌ ለሌላ ጊዜ እናወራለን ግን እዚህ ማይሆን የሽንት ቤት አጠቃቀም የመጸዳጃ ባህላችን እንዴት ሽታ ምናምን ሄደሽ ከግቢወቱ በሩ ላይ ሲሸናው ወይም ከግቢ የሆኑ ሰፈሩ ላይ የሚመለከተው አይመስለውም ግን አካባቢ በሙሉ እንደሚበክል ያሸታ በየቀኑ የምትመላለሽበት ነው አንድ ትቦ በሩ ላይ ያስቀምጠና እዛ ጋ ያለውን ትቦ አላ ራሱ የአርግ አይነት ነገር ግን ነገ ድንገት የሆን ነገር ሆነች ብትሆ የምትወድቅበትም ሊሆን ይችላል ገብቶሻ እንደ አይነት አንዳንዴ ሊወድቅ ይችላሉ ብሎ ከራሱ ኢንተረስት የዛኛው ኢንትረስት መጠበቅ ኔን ኢንተረስት ያስጠብቅልኛል ብሎ የማይሄድባቸው ሁኔታዎች አሉ እሱም ሞኝነትም እኮ አለ የግል ኢንተረስትን ራሱ ለማስጠበቅ እኮ ነው አሁን ያልተግባባ በቃ የራስህን ጥቅም ለማስጠበቅ ይህን ቤት ማፍረስ ሌላ ቤት መስራት ትፈልጋል ግን አንተ ምን የምትወድቀው የሚለውን ሁሉ አንዳንዶች ለዛ ነው ምል ይሄ አሁን በጣም ምው ይሄ በአብዛኛው የዌስቱን ወይም የምዕራቡን አለምን ገቨርን የሚያደረገው ሰልፍ ኢንትረስት የሚባል ነገር አለ የኢኮኖሚክስ ቶሪ ነው እና ግን ሁሉም ሰው የተሰልፍ ኢንትረስት ስላሉ ራሽናል ነው የሚል ነገር አላቸው ወይም አስበው የሚንቀሳቀሱ ነው የሚለት ለዛ ነው እንደኛ አይነት ደግሞ ማህበረሰብ በእውቀትም በተለያየ መልኩም ኢቨን የአይምሮ የመብሰል ጉዳይም ልትሄጅ ምንም አይነት አሰስመንት አይደረግም ስለዚህ አብረሹ የምትኖሪው በአንቺ ያለሽ ካምፓሲቲ ደረጃ ላይ ሆን ይችላል እንዲ አይነት ሰው ደግሞ ተንደርድሮ ስልጣኑ ወይም ኦፖርቹኒቲን አግኝቶ ሲሆነሽ ው እንደዚህ ኢትዮጵያ ትፍረስ ሲልሽ ወይም ደግሞ ኢትዮጵያ ታስፈልገኝም ሲል አንተ ማንተም ኢትዮጵያ ማለት አንተም ነው በጣም በቀላሉ በዚህ ልጨርስ እና ለምሳሌ ባለፈው ባይ በኛው በሁለት አመት ጦርነት አንዳንድ ወገኖች ኢትዮጵያን ስፔሻ ከትግራይ ከሆኑ ወገኖቻችን የመጡ ሰዎችን ስትመለከች የነበሩ በጣም ጽፍ ያረገጡት ማለት ነው ሌሎችም ጽፈኛ የትኛውም ጎራ ላይ ያለ ማለት ነው የራሱን ኢንትረስት ያስጠበቀ መስሎት ግን የራሱ ላይ የምትወድቅ ሀገር እየፈጠረ እንደሆነ እንኳን አይገባውም የእሱም የራሱም የቤተሰቡም የአካባቢውም እሱነቱ ራሱ ኳስችን አብሮ የእሱ ቤተሰቦች አያቶቹ ዘመዶቹ የሰሯት ባህልንም ጭምር እየገደል እንደሆነ አያውቀው እና አሁን ሄዶ ስድብ አድርጎ ኢትዮጵያን ሰድቦ አሳቶ ባለመድረክ ላይ አዋርዶት ራሱም እየተዋረድ እንደሆነ አይገባው አይነት ነገሮች አይጣልብሽ ነው እኛ ጥሎብናል እንግዲህ ስለዚህ ይሄንን በብርሃን መጀመሪያ እንደጀመር ነው የሚለው ምንድ ነው ጨለማ የሆነ አስተሳሰብ ያላቸው ሰዎች ስልጣኑ አካባቢ ላይ መድረኩ ላይ መጥተው ሊሆን ይችላል በብርሃን ሀሳብ ግን መሸነፍ አለባቸው ብርሃን ያላቸው ሰዎች አብዝተው ብርሃናቸው ማተለቅ አለባቸው እያስባለው የብርሃን ሀሳብ ጨለማን እንዲውጥ ማድረግ ይቻላል ትንሽ ይህ ብርሃን ባይደወይ ጨለማ አቅሙ ብርሃን እስኪመጣ ድረስ ነው ትንጥ ወንብራ በቶር ጨለማን እየገፈፈ የጨለማው እንትን እየቀነሰ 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 አሁን በቀንም ያለሽና መብራት አብርተን አሁን እዚህ ሩም ውስጥ ያለው ውጭ ላይ ካለው ብርሃን ከለሩ ሌላ አይ ይችላል እንጂ ጨለማው አሸንፎት መቀመጥ አይችልም ብርሃንን ስለዚህ ብርሃንን የሆነ ሀሳብ ተስፋ አርገን ተስፋችንን በብርሃን መግለጥ ውስጥ ያው ብርሃነ ልደቱ ስለምናከብር በዛ መልኩ መሆን አለበት ብዬ ነው ማስበው አሁን ለምሳሌ የጨለማ አስተሳሰብ ያላቸው ሰዎች በተለያየ ቦታ ላይ ሊቀመጡ ይችላሉ አንዳንዴ እኮ የምትሰሚው ነገር እኮ በየቢሮ ሄደሽ የሚወጡት አንዳንድ ህጎችን ምናምን እኔ መቼም ካይምሮ የበላይ ነው በተለይ ደግሞ የምጠይቅ አይነት ሰው ከሆንሽ እያንዳንዱን ነገር ለምንድነው ይሄ ሆነው ብለሽ የምትመረምሪ ከሆንሽ አይ ሱኮ ሁሌ እንደዚህ ነው ምናም በሚለው አልቀበልም ለምን እንደዚህ ሆነ ማነ የፈጠረው ይሄ እንዴት ሊያስኬድ ይችላል እላል ሌላ ደግሞ የተሻለ አለምም ደግሞ አይተ ሲስተም በሌላ ሲስተም ውስጥ ኖረሽ በጣም ከዚህ በላይ መኖር እንደሚቻል ሁሉ ነገር ማስተካከል እንደሚቻል አውቀሽ አንዳንድ ቦታ ላይ ሲሄድ መቼም ከአይምሮ በላይ ነው የሚሆነው ነገር እንዲ ምን ውስጥ ነው የገባ ነው የሚል ነገር እሰማሉ ግን እኔ ብቻ አይደለም በጣም ከስር ያለው ማህበረሰብ የሚታዘባቸው እንደ ምን መጣብን እንዴት እንደዚህ ያስባሉ ብሎ የሚታዘባቸው ከስር ያለውን ከታች ያለውን ማህበረሰብ በጣም የሚደን በእውቀት የሚበልጣቸው ሰዎች እዛ ቦታ ላይ ቆጭ ብለው እንትን ይላሉ እና እነሱ ጨለማ ውስጥ ናቸው ጨለማ የሆኑ ብርሃን ያላቸውም ብዙ አሉ በየቦታው ግን የሚያሰራ ሲስተም አለ ወይ ሌላኛው ጥያቄ ነው ግን አሁን በየቢሮ ውስጥ በህግ አውጪ አርቃቂ ምናምን ሆኖ ሊወጡ ይችላሉ አስተዳዳሪ ሆኖ ሊመጡ ይችላሉ ጨለማ ውስጣቸው ካለ ህዝቡ ግን ብርሃን ካለው ይሄንን ብርሃን እንዴት አድርጎ ነው ያንን ጨለማ ከቦታው የሚያነሰው አሁን ሄዶ ይደብድበው አለልም በድንጋይና በምናምን አለልም ግን ብርሃኑ ጨለማውን ሊያሸንፈው የሚችልበት ሲስተሞች ምንድናቸው አሁን እኛ በብዛት በአመፅ ነው የምናደረገው እሱ ደግሞ ሌላ ጨለማ ነው እያመጣብን እዚህ የደረስ ነው ጨለማን በጨለማ ተክተን እዚህ ደርሰናል ከበፊቱ ጀምሮ ማለት ነው አላዋጣል ብርሃንን በጣም ብርሃናዊ በሚመስል መልኩ እንዴት አርገን ነው ጨልማውን እንዲገፍ ማድረግ የምንችለው እንደ በተለይ እኔ የግለሰብ ሀላፊነት ላይ በጣም አተኩራለሁ ቤቴ ውስጥ ዘመዶቼ አንድ ቤተሰብ በጣም ሰፊ በሆነ ያው ማህበራዊ ህይወታችን በጣም ስስር ስላለ ቤቴ ውስጥ ሌባ ካየው ቤቴ ውስጥ አስመሳይ ካየው ቤቴ ውስጥ ወንድም በወንድሙ ላይ እንዲጨካከን የሚያደርግ ካለ እነዚህን በማረም ይጀምራል ብዬ ነው ማስበው ብርሃን ከዛ ይጀምራል ምክንያቱም ብርሃን ስላለ ቅድም እንዳልኩሽ ነው ይሄ ቆሻሻ ነው ነጩን ልብስ እንዳታይ ላያደረግሽ ይችላል አደለ ይህንን ግን ማጽዳት የሚጠይቀው ማጽዳት ብለው መርጣለሁ ጨለማን በብርሃን ማጽዳት ይቻላል ያን የምናደርገው ግን ከቤታችን ከራሳችን ህገወጥ ነገሮችን ስናይ ያልሆነ በጣም መሰረታዊ ነገሮች አሉ ለምን እንዴት እና እንዴት እናድርገው የሚል እነዚህን ጥያቄዎች በጣም ወሳኝነት ናቸው አንድ ፊሎዞፊም ስትሄጂ ያደጉ ያል ሀገራትን ስትመለከትች ለምን ብለው የሚጠይቁ ናቸው ለምን ካልሽ ያኛው መመለስ አለበት ከዛ እንዴት የሚል ይመጣል ማለት ነው አደራረግን ስለምን ሲሆን ምክንያትን ነው የምጠይቅው እንዴት ሲሆን ደግሞ አደራረግን ነው የምጠይቅው እና እነዚህ መሰረታዊ ነገሮች ዝም ብሎ ቀብሎ መሄድ የለም ለምሳሌ ዛሬ ጠዋት ያገጠመኝልን ልንገረሽ ራይድ ታክሲ እየወሰድኩኝ በሄድ በቃ ስልችት ካላይ ነገር በሙሉ ኤፍሬሞች በሚመስል መልኩ ሬዲዮኖች ጠዋትም ጊቢ ሳሳትም እ ከሰዓትም ብሄድ እማናእርግጠኛ ነኝ የእንግሊዝ ተለምታቂው ያሉ ዜጎች ራሱ የሚያውቁት አይመስለኝም እዚህ ያለው ኢትዮጵያዊ የእንግሊዝ ፕሪሚየር ተጫዋቾችን ወይም የስፔን ተጫዋቾችን በሚያውቅበት ልኩ ማለት ነውና ስፖርት ብቻ ሲያዳምጥ የሚታዩ ህዝብ አለ እና ከዛ ቆይ ግን ሌላ ነገር የለም ወይ ለምት ይ ያስረሰዋል ችግሩን አለ ማደንዘዣ መርፌ ማለት ነው እኔ አውስትራሊያ የእንግሊዝ ግዛት ነች አይደል በእንግሊዝነት ስቲል ንግስቷ ኮይ ናቸው ነው ዋናው ዲሰንደንት ናቸው ወይም የመጡት ከእንግሊዞች ናቸው መተው ኮሎኒ አድርገው አሁንም በባንጀሮቲ ደረጃ ይዘዋት ያሉት እነሱ እንኳን አይሰሙም አንድም ቀን ታክሲቢ ፐቡስ ጊቢ የትኛውም ሴ ሎካላይዝድ የሆነ ስፖርትም ከሆነ ስፖርት ሴንተር ውስጥ ሄደሽ ይሄ ታብ ምትኖች አሉ የዚህ ስፖርት ሴንተሮች እዛ ሄደሽ ነው የምትሰሚው በሬዲዮኖቻቸው በትይ በየጊዜው የሚያነሱት መሰረታ የሆኑ ችግሮቻቸው ላይ መፍትሄ ለምን ብለው ይጠይቃሉ ከዛ እንዴት ይሁን የሚለውንም አርጊው እያደረጉ ወደ ጠብ ሳይሆን መፍትሄንም እየጠቆሙ ባለስልጣናቾችንም የሚመለከታቸውን ወደዛ መፍትሄ እንዲመጡ ያደርጋል እነዚህ ጥያቄን ማስነሳታል ለምን ከሚል መጀመር አለበት እንዴት መከተል መቻል አለበት ያ የሚጀምረው ግን እቤታችን ውስጥ መሆን አለበት መቶ ዘርፎ የሚሰጥሽን ገንዘብ ወይም በሙስና ተቀብሎ የሚገዛበት ቤትን ካየሽ ወንድም ሆን እህት ሆን ባል ሚስት ለምን ብለን ጠይቀ ለምን እንዴት እንደዚህ ታደርጋለ ብለን ተጠያቂነት ማድረግ አለብን ይሄ ስለነበረ ነው ድሮ ብዙም ቢሆን ሌባ ብዙም ማታይ ስለ ማህተም ይላለምን ማህተምን እንግዲህ የምለው እኔ ካደግኩበት አካባቢ የነበረ ቃላታች ናቸው እና ለምን በቃ ማየኝ አምላክ አለ ብሎ ፍርሃት ስላለው ነው መንገድ ላይ ይቆማል ጨለማ በብርሃን ላይ ብርሃን አቅሙን እየጨመረ መሄድ አለበት ለአንቺ ጥያቄ ጨለማ አሸንፏል ብዬ አላስብም እስከዛር የሚኖር የብርሃናችን መጠን ስላልበዛ እንጂ ብርሃን ስላለን ነው እንጂ ዛሬ ዓመት የነበረንብን ጨለማ ዛሬ ላይ ጨለማ ተሸንፏል ብዬ አስባለሁ በተወሰነ መልኩ ግን ተገዳድሮናል ስቲል ድንግዝግዝ ያለ ነው ይሄንን በበቂ ብርሃን መተካት ግን ግድ ይለናል አገረ መንግስታችን አልፈረሰም ስቲል እንደ ሀገር እየኖር ያለ ነው ምክንያቱም ያሉን ሲኦል ድረስ ሄደው አፍርሰዋት ኢትዮጵያ የምትባል የለችም በሽግግር ነው ሊበታትኗት ቢያሰቧት ልክ አልሆንም ብዙ ደጋግና ብርሃን ያላቸው ወገኖች ህይወታቸውን ሰጥተው በዚህ አጋጣሚ ለመከላከያ ሰራዊታችን ለፖሊስ ለኔናንቺ በማናቀው ዜጋው በማያቀው በየቀኑ ለእያንዳንዳችን የተደቀነብንን ነገር በመመከት ደረጃ እንዳልሹ ሲስተም ውስጥ ጨለማ ብቻ ሳይሆን ብርሃኖችም አሉ ሲሆኑ ራሳቸውን አሳልፈው በሰጡት ዛሬ እኔናንቺ እዚህ ቁጭ ብለን በሰላም ገብተን ወተን የምንኖርባታል እነዚህ ግን ይሄ በቂ ነው ወይ አሁንም በድንግዝግዝነን ያለ ነው ወደ ጨለማ የመሄድ እድላችን ሰፊ ሊሆን ይችላል አሁን ያሉ እነዚህ ብርሃኖች ቢወሰዱብን ጨለማ ውስጥ የመግባት ነገር ስለሚኖር እነዚህን ብርሃናት ማስፋት ግድ ይላል ብዬ ነው ሰዓታችን አልቋል ግን በጣም ፈልጌ የነበረው አንድ መልስ ግን እንደ ህዝብ የፖለቲካ ለውጥ ወይም የሪዮት አለም ለውጥ ለማምጣት ስንፈልግ እንደ ህዝብ ብርሃናችንን እንዴት ነው ወደዛ ቦታ ወደዛ መድረክ ላይ ማምጣት የምንችለው የሚል ነው ምናልባት አንድ ደቃ ማምጣት የምንችላቸው በተለያዩ በፖለቲካ የስርአቶቻችን ውስጥ በትምህርት ስርአቶቻችን ውስጥ ማምጣት እንችላለን አሁን ያለንበት በጣም የታሪክ መታጠፊያ ላይ ነው ብዬ ነው ማምነው በዚህ ሀገራዊ እንትን ውስጥ ነን ስለዚህ እንደ ተቋም ማለት አንድ ሀገር ኢትዮጵያ መሪዎቿ ነው ትመስለ ስለዚህ መሪዎቻችን ላይ መንበሩ ላይ የሚቀመጡ ሰዎች ላይ የምንሰራው ስራ ወሳኝነት አለው እና ምን አይነት ሰዎች ነው ኢንዶርስ እያደረገን ያለ ነው ምን አይነት ሰው ነው ከዚህ በኋላ ኢትዮጵያን ወደ ብርሃን ይዟት እንደሄድ የምንፈልገው ብርሃንን በመደገፍ መሄድ አለበት እና በፖሊሲ መታገስ አለበት ግን በትምህርት ቤት ስርአቶች ውስጥ መግባት አለበት ብዬ አስባለሁ ምክንያቱም ኮሌክቲቭ እንደዛ እንድናስብ ማለት ነው መልስ እንግዲህ መልካም ነው አይ በጨለማው መንገድ እንዳንሄድ እንድንጠነቀቅ ብዬ ነው አንዳንዴ ከተማሪዎች ንቅናቄ ጀምሮ እስከ ዛሬ ድረስ ስንመጣ አላማ ያላቸው ለውጥ የሚፈልጉ አካላት አሉ የድንበት ቦታ ግን ሞር ወደ ጨለማ ውስዶናል ስለዚህ አሁን ከዛ የተሻለ ሲስተም ክሬት ማድረግ መደራጀት ይሄኛውን የብርሃኑን ከፍታ በደንብ ሊያመጣልን የሚችል ብርሃናዊ አካሄድን ብን ከደመፋሶች ይልቅ እንደዚ አይነት ነገ ነገሮች ላይ ቅድም የጀመርኩበት ጀመርኩበት ለጨርሰው ምንድነው የአመተ ምህረት ነው አይደል ያው ክርስትና እምነት ተከታዮች ወገኖቻችንን ስለሚከታተሉትን በጠቃላይ ምህረት ማለት ይቅር ማለትን ነው ይቅር ስቲ ግን በአመፅ ውስጥ መሄድን አይደለም በመተሳሰብ ውስጥ መሄድ ነው ፖለቲካ ሲስተማቾችን እስከዛሬ ቅድም ያነሳሹም ስላለ ማለት ነው በጠብ ውስጥ ወንድሙን ወንድሙን በመጨከን ውስጥ ነው ቅድም ስትናገር ያልሹ እኔም በጣም የምደግፈው ልናገረው የምፈልገው ነገር ምድነው አንዳንዴ ክፉ ሀሳብ ልትጠጣ የተሻለች ግን ክፉ ሰው የለም ወደ ሰውነቱ ሰው እንዲመለስ ማድረግ የሚያስችል ስራ መስጠት አለብን እሱን የሚያመጣት የሚችለው ደግሞ በይቅርባይነትና ደግሞ ጠንካራ ህጎችን ያንን ሰውነታችን የሚያበረታቱ ህጎች በመጡልን ቁጥርና እነሱን የሚያበረታታ ማህበረሰብ ባለን ቁጥር ነው ብዬ ነው ማስበው መልካም ሰብላ አመሰግናለሁ ከባል ጋር ተያይዘው የሚመጡ ብዙ ችግሮች አሉ ችግሮች ከሁሉም ነው ያሉት ከሁሉም አቅጣጫ ነው ያሉት የመጀመሪያውና ዋናው ነገር ራስን መጠበቅ ከተለያዩ አካባቢዎች ምናልባት አደጋ ሊከሰትባቸው ወይም ራስንም ልንረሳባቸው ከምንችላቸው አካባቢዎች ራሳችንን መጠበቅና አካባቢያችንን ደግሞ ለሁላችንም ቅድም ሰብለ እንዳለችው አንዳችን የአንዳችን ጠባቂ ጥያቄዎች ሆነን የሚመለከተንን እንድንወጣ ምንድንወጣ እንላለን እንግዲህ ዛሬ የ2015 በኢትዮጵያ አቆጣጠር ታሲያ ሲያዝጠኝ የገና በዓል ላይ ነበረ ቆይታ ያደረግ ነው እኔ መታሰቢያ አቀጸላ ና ሰብሎ ወርቅ ታደሰ ስለ ተስፋዎቻችን ስለ ማህበራዊ ሀብቶቻችን ወይም እሴቶቻችን ስለ አንድነታችን የገባንን የተረዳነውን ከእናንተ ጋር አካፍለናል መረጃዎቻችንም አምጥተናል እንግዲህ ይሄ ማታ የተላለፈ ፕሮግራም ስለሆነ ቀን ጥሩ ጊዜ እንዳሳለፋችሁ ተስፋ እናረጋለን በዚህ ፕሮግራማችን ደግሞ እንደተጠቀማችሁበት ተስፋ እናረጋለን ምናልባት የውይይታችን መጨረሻ የሚሆነው ሁልጊዜ በጨለማ ውስጥ ብለን አንቀርም ብርሃን ይመጣል በተስፋ እንኑር ነገር ግን ብርሃን የማምጣቱ ሂደት ላይ ሁላችንም አደራና ሀላፊነት ስላለብን አደራችንን ሀላፊነታችንን ለሀገራችን ለልጆቻችን እንድንወጣ መልካም አያመት ባል መልካም ገና